Women prostitutes are on black. Persimaan women prostitutes are on black. Persimaan women prostitutes are on black. በባህሪ ሞት በመንግስቱ ሸፋት የሌለበት ቅድመ ዓለም የነበረ ማዕከለ ዓለም ያለ ዓለምን አሳልፎ የሚኖር ሕያው እግዚአብሔር በቸርነቱ በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስጦታው ስሙ የተመሰገነ ይሁን። የመሰብሰባችን ምክንያት፣ የድህነታችን መሰረት፣ የሃይማኖታችን እናት ወላዲተ አምላክ ቅድስት ድንግል ማርያም ምስጋና ይድረሳል። ክቡር አባታችን መላከ ጽጌ አለታይና ቆሞስ አባ ገብረ ማርያም የመካነ ስብሐት ልደታ ማርያም የአራቱ ጉባኤያት ምስክር መምህር እና የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተክርስቲያን በየማዕረጋችሁ ካህናት፣ ዲያቆናት፣ ደቀ መዛሙርት፣ የቅዱስ ቤተክርስቲያን ልጆች አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አጥያታችን ታክሶ እስከ ዚች ሰዓት ያቆየን አባቶቻችን አምላክ ክብር ምስጋና ይግባው። እንግዲህ ሌሎችን ሊቃውንት በስም ያልጠራው በእውነቱ ምንም የሚያስታበይ ነገር ሆኖ በመታበያ አይደለም፣ ጠንቅቄ ባለማወቅ ነው። ይባስ ማዕረጋቸውን ከማዛባው አንዳንድ ጊዜ የምናያውቁትን ነገር ከመናገር ዝም ማለት ነው እኮ። እና ማዕረጋቸውን ከምቀላምሰው ዝም ብል አይሻልም? አትስማሙ? ባትስማሙም ትክክለኛው እንደዚህ ነው። እና ሰው በትክክል አጥንቼ እጠራለሁ ለሌላ ቀን። እግዚአብሔር ከሁላችን ጋር ይሁን። አሁን እንደምታውቁት ቅዱስ ኤጲፋኒዎስ ከስራው ዝናው የተደረበት ሰው ወራዳ ነው ይላል። እና የጌታም ማስተዋወቀው እናንተም አጨብጭባችሁ አጨብጭባችሁ ትምህርቱ ዝም ብሎ ወበከንቱ አመንዘዝ ጓለ ነፍሰ የለው። እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። ያው እንደሰማችሁት እኔ ተማሪ ነኝ፣ እሳቸው የጉባኤ ምስክር መምህር ናቸው። ግን ያው ተማሪ ከመምህር ፊት ሲቆም ይስተካከላል አይደለ? ይታረማል ማለት ነው። ለዚያ ነው እንጂ የተሻለ ትምህርት ይዤ አይደለም የመጣሁት። እና በገበሬ ልጁን እርሻ ሲያስተምር እርፍ እያስያዘ በቀኝ እጁ እየደገፈ እንደሆነ መምህራን ተማሪዎቻቸውን ከፊት አድርገው ይደግፋሉ። ለዚያ ነው እግዚአብሔር ልቡናችን ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወብዙሃን ኬስሙ በልደቱ፣ ብዙዎች በልደቱ ደስ ይላቸዋል ሲበሉ፣ ብዙዎች በልደቱ ይላቸዋል። እንደገና ወይ ብዙዎች በልደቱ ምን ይላቸዋል? ሶስተኛ ወይ ብዙዎች በልደቱ ምን ይላቸዋል? የሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ የምናገኘው ኃይለ ቃል ነው። የቃሉ ጸሐፊ እግዚአብሔር ጠማማውን ሰይጣን አርቆ ልቡናችን ከፍቶ ያስተምረን። ጉባኤ በመገኘት ብቻ መጠቀም የሚቻል ቢሆን ኑሮ ሰይጣንን ቀድሞ ጉባኤ ቦታ የሚገኝ የለም። መጀመሪያ ጉባኤ ሲሰራ፣ በዓላት ሲከበሩ ቀድሞ የሚገኝ ማነው? ሰይጣን ነው። ምን ለማድረግ ነው? ለማበላሸት። ሰይጣን መቅደስ ይገባል አይገባም? አይገባም። እስቲ አይገባም የሚልች ና ሰይጣን ማ እንዴት መቅደስ ይገባል? እ እስኪ አሁን ከፍ አሉ በደንብ ይህ እንደ ሰይጣን ይገባል እያላሉ በደንብ አወጡ እንጂ በሞት ያው ከፍ ይገርማል። ሰይጣን የዋሻል አያሽም? ሌባ ነው አይደለም? ቀጣፊ ነው አይደለም? ዋሽታት ባታውቁ ሰይጣን መቅደስ ይገባል አይገባል? ይገባል። አዙራችሁ ነው ማለት ጠንቀት ይገል አይደለ? የሚዋሽ ሰው ምንድን ነው? ሰይጣን ነው። ሌላ ሰው ሰይጣን ነው። ሰው የሚያጣላ ሰው፣ ነገረ ሰብ ሰው፣ ማህበርን የሚሸካክል አንድነትን የሚለያይ ተንኮለኛ ሰው ሰይጣን ነው። ስለዚህ ይገባል። እና ስለተገኘ ብቻ አንጸቅምና ምንድንበትን እንድንይዝ ልቡናችን በሩን ይክፈተው። መድኒ ሉቃስ የጻፈው ወንጌል ነው። የሉቃስ ሉቃስ ማለት ባለመድኃኒት አቃቤ ስራይ ማለት ነው።
መዳኒት አዋቂ ማለት ነው መዳኒት አዋቂ ያሰኘው ሐኪምነቱ አይደለም ቀድሞ ሐኪም ነበር ባሐኪምነቱ አይደለም መዳኒት አዋቂ የተባለው መዳኒት አዋቂ የሚባለው ክርስቶስን የሚያውቅ ሰው በክርስቶስ የሚፈውስ ሰው በምድራዊ መዳኒት የሚፈውስ ሰው ለጊዜው ነው ደካማ ነው መዳኒቱ ደካማ መሆኑን በምን ታውቃላችሁ ማታውለት ቀኑለት የሄዱለት ይላል ድገሙ ይላል ክርስቶስ ግን በአንድ ጊዜ የሚፈውስ ጽኑ መዳኒት አንድ ጊዜ ተወልዶ አንድ ጊዜ ተጠምቆ ልደቱንም ያልደገመው በሰማይ ግን አለው እንዳትረሱ በምድር ግን ልደቱን ያልደገመው ጥምቀትን ያልደገማል መሰቀሉን መልሶ ያልተሰቀለው መልሶ ያልሞተው መልሶ ያልተነሳው መልሶ ያላረገው ጽኑ መድኃኒት በአንድ ጊዜ ስለሚፈውስ መድኃኒዓለም ደግሞ ጽኑ መድኃኒት ስለሆነ በአንድ ጊዜ ስለሚፈውስ መደጋገም አላስፈለገውም በዚህ ዓለም መድኃኒት አዋቂ የሚባለው ክርስቶስን በልቶ ጠጥቶ ለሌላውም ክርስቶስ እንዲበሉ እንዲጠጡ የሚያሳይ ሰው መድኃኒት አዋቂ ይባላል ሉቃስ እየጻፈ ሲያስተምር አንተ ሰው ሁሉ በቃሌ እየተናገር በእጅ እየጻፍ የክርስቶስ ተከታይ ያደረግከው ብለው አወትን የሚያመልኩ ሰዎች እጁን ቆረጡበት ቢቆርጡበት መሬታችን በምልጃዋ ትከተለው መድኃኒዓለም በግንፈረ ቤቱ ይጠብቀው ነበርና የብርሃን እጅ ቀጠለለት በዚያ የብርሃን እጁ እየጻፈ ያስተማረ ጽኑ አባት ነው የሉቃስ ወንጌል በመቅደስ ጀምሮ በመቅደስ የሚፈጽም ወንጌል ነው ይላል ሊቃውንት ሲ በመቅደስ ጀምሮ በሉ በምን ይጨርሳል ዘካርያስ ከደስታ በቤተ መቅደስ ደስታ ሰማ ብሎ ይጀምርና ሐዋርያትም እያመሰገኑ በመቅደስ ኖሩ ብሎ ይጨርሳል ድነት ከመቅደስ የተጀመረ ነው በመቅደስ ተኖሮ በመቅደስ የሚፈጸም ለመቅደስ የሚያበቃ ነው ክርስቲያን ከመቅደስ ተወልዶ በመቅደስ አድጎ በመቅደስ ኑሮ በመቅደስ ሙቶ በመቅደስ ተቀብሮ በመቅደስ ተነስቶ በመቅደስ ይመራል መጨረሻችን መንግስተ ሰማያት መቅደስ ነው ከመቅደስ የሚቆደሉ ሰዎች መጨረሻም ከመቅደሱ ውጭ ይወራሉ ከመቅደሱ ውጭ ማለት ሲወል ነው ከቤተ ክርስቲያን ውጭ ያለ ሰው ካጠ ውጭ ያለው ዓለም በሙሉ ከዚህ ከቅጡ ውጭ ያለው በሲኦል ነው የሚመሰለው ከቅጡ ሁልጊዜ የሚወሩ ሰዎች መንግስተ ሰማያት ለመግባታቸው አረወን ነው የሉቃስ ወንጌል በዳግም ልደት በልደት ጀምሮ በልደት ይፈጽማል የልደት ጅማሬው በዮሐንስ ልደት ጀምሮ ሐዋርያት መንፈስ ቅዱስን ጽኑ ተስፋ ወዳ ብሎ በልደት መንፈሳዊ ይፈጽማል ክርስቲያን በልደት ጀምሮ በልደት ይፈጽማል በመቅደስ ጀምሮ በመቅደስ ይፈጽማል የሉቃስ ወንጌል ገድለ ቅዱሳንን የሚያበስር መጽሐፍ ነው ገድለ ቅዱሳን ለመጽሐፉ ዋና ማስረጃው አንዱ የሉቃስ ወንጌል ነው የቅዱሳን ገድል አታንቡ የክርስቶስ ክብር ይሸፈናል የእግዚአብሔር ክብር ይሸፈናል የሚሉ የአውሬው ልጆች ሞልተዋል ባለ ነው አንድ ጥያቄ ስጠይቃቸው የማቴዎስ ወንጌል በሉ የማቴዎስ ወንጌል ቀጥሉ የማን ወንጌል ነው የማርቆስ ቀጥሉ የሉቃስ እሺ ዮሐንስ ጥሩ አድርጋችኋል ወንጌል የማን ነው የክርስቶስ ነው የማቴዎስ ነው ምን አላችሁ የክርስቶስ ነው ግን የማን ተው ይጠራል የማቴዎስ ወንጌል የማቴዎስ ወንጌል ምዕራፍ የሚያልቅ ብዛን ያማልዱ ይላል ጅሩ የማቴዎስ ወንጌል እያለ ወንጌሉን ለማቴዎስ በማቴዎስ ስም እየጠራ የዮሐንስ ወንጌል ምዕራፍ 10 በሩን የነን ይላል ክርስቶስ እንጂ ሌላ በር አያስፈልግም የማን ወንጌል ዮሐንስን እየጠራ ዮሐንስ አያስፈልግም እንዲህ አለ ድንቁርና እውነቴን ልንገራችሁ በዓለም ላይ ሶስት በሽታዎች አሉ ይላል ዮሐንስ ዘደማስቆ ድንቁርና ስንፍና አንዱ ሲመጣ ሊነግራችኋል አንዱ ድንቁርና ነው በዓለም ላይ ዓለምን የሚያበጣብጡ ሃይማኖትን የሚለያዩ ሰላምን የሚያሳጡ በዓለም ሶስት ጀግና ኃጢአቶች አሉ አንዱ ምንድን ነው ድንቁርና እስቲ ድንቁርና በሉ ድንቁርና እናላችሁ ድንቁርና ሰሞኑን ለምሳሌ በኢትዮጵያ እየሰማችሁ ነው አንድ ሰው ሞቷል አንድ ሰው ሞተ ብሎ 200-300 ሰው መግደል ድንቁርና አይደል በአንድ ሰው ሞት የቆረቆረው ሰው 200 ሰው ይጨምራል እንዲህ አለ እግዚአብሔር ከእንዲህ አለ ድንቁርና ይሰው ሶለስ አይመርጎ የሚሰቀልጎ ለዚህ አስራት ቢያውቁትም ክቡሮ የክብር በክብር ባለቤት ክርስቶስ ባልተሰቀለ ነበር አምላክን ለመስቀል ያበቃ ምንድን ነው ድንቁርና ነው ክርስቶስን በ30 ብር ለመሸጥ ያበቃ ድንቁርና ነው
እንደ ድንቁርና ያለፈው በሽታ ይኖሩ እግዚአብሔርን ላስደስት ብለው ፈጣሪን አስደስታለሁ ብለው የፈጠረውን ይገሏል። የፈጠረውን ገለው ፈጣሪያችን ለማስደስት ተመልከቱ። ዓለምን የፈጠረ ፈጣሪ አለ ብለው እያመኑ ሰውን አርደው ለፈጣሪያቸው ምስጋና የሚያቀርቡ ሰዎች አሉ። እስኪ አንድ ድንገራቸው አንድ ሰው እ አሞገኔ አቤት ወዳለሁ እያልኩ ቤቱን ግን በድንጋይ ደበደቡ ባለ ወድዋል። እግዚአብሔር የፈጠረውን ፍጥረት እያረዱ ፈጣሪ አለኝ ማለት ይቻላል? ሃይማኖት አይባል ድንቁርና እና ስንፍና በጣም ከባድ በሽታ ነው። ሶስት በሽታዎች በዓለም አሁን በክርስቶስ ስም ብቻ ከ34,000 በላይ የእምነት ድርጅቶች አሉ። እነዚህ ሁሉ የተመሰረቱት ከድንቁርና ነው። እግዚአብሔር ለማስደሰት ብሎ እናቱን የሚሳደባል እንዲሁ አይጣለ ነው። ከኃጢአት በጣም ከባዱ በጽድቅ አመካኝተው የሚሰሩት ኃጢአት ነው። በጽድቅ ተመካኝቶ የሚሰራ ኃጢአት መመለሻ የለም። አይሁድ ክርስቶስን የሰቀሉት እኮ የእግዚአብሔር ሕግ እንጠብቃለን ብለው ሕጉን እንጠብቃለን ሲሉ የሕጉን ባለቤት ሰቀሉ። ዓለም አሁን እንዴት ያለ በሽታ መሰላል። ዓለምን ሁሉ የሚያጠፋት የሚያደናቁራት በሙ አለማወቅ። እግዚአብሔር እንድናውቅ ይርዳል። ከቃሉ ጋር ናችሁ። አለማወቅ ከጠላት ጋር ከሚያርደን ጋር ከሚገለን ጋር ከሚከፈል ጋር ተመልከቱ። ዝምድና እንድንፈጥር ማለት ማለት ጠላትም እንዲያውቋችሁ እንዳይመስላችሁ መሞቻችን እንዳናውቅ ያደርገኝ። ሊቃውንቱ ይተረጉሙታል። እዚህ ሊቃውንቱ እያሉ አይጠረፍ ነበር የሚታወቅ ታሪኩ ግን ለእናንተ ተደረገላችሁ። በእርግጥ የጎንደር ሰው ሊቅ ነው። ህዝቡ ነው ደስ አላችሁ። ገ ስላችሁ የእውነት ግን ህዝቡ ሊቅ ነው። እስቲ ያው ስጋው ደግሞ የማትቀበሉ እያችሁ ነው በደንበቅ በደንባል ለን የምደብቁ ጊዜ ያለ ያሉ ይህ ነው እንግዲህ የጎንደር ሰው ሊቅ ነው የምትባሉ ማፈሪያ አይደላችሁ። ማምላክ የሊከፋችሁ አይከፋችሁ እናንተ እንጨነቅኝ ነፍሳችሁ እንድትድን እንጂ እናንተ እንድትሸልሙ ያለን ሰውከ። ስለዚህ ተመልከቱ፣ ይሄ ማፈሪያነት አይደለም ነው በል አረባል። ከሊቃውንቱ ቦታ ተወልዳችሁ አድጋችሁ አራቱ አናጋር ከሚቀዱበት ምን ታደገድገከን ዘወልደ ንጉስ አንተ የንጉስ ልጅ ስትሆን ምንድን ነው እያደርክ የሚያከሳህ ብሎ ነበር አሉ። አላማ ወደ ሌላ ቢሆን እስኪ አንድ ጊዜ በል በሞት የንጉስ ልጅ ስትሆን በሉ እያደርክ የሚያከሳህ ምንድን ነው በሉ። የንጉስ ልጅ ጮማው ወልቶ አጁ እየተጨለጠ ጮማ እየተቆረጠ ሽቱ እየተረፈረፈ መጋረጃ እየተጋረደ የንጉስ ልጅ ምን ያከሳሃል? ምን ማለት ነው? የእግዚአብሔር ስብሐት የክርስቶስ ልጆች ስትሆኑ የሚያስርባችሁ ግን ምንድን ነው? ክርስቶስ እዚህ እየታረደ እየተፈተተ ጦማችሁን ትውላላችሁ? የህይወት ውሃ ክርስቶስ እዚህ እየተቀዳ ጦማችሁን ትጠማላችሁ? ልብሰ መድኃኒት ክርስቶስ እዚህ እየተለበሰ ራቁታችሁን በዓለም ትዞራላችሁ? ምን ያደገብከ ገንዘ ወንደ ንጉስ አንተ የሰላም የክርስቶስ ልጆች የሚያውቃችሁ ምንድን ነው? ክርስቶስን ባትበሩ ባትጠጡ አይደለምን? እንድንበላ እንድንጠጣ እግዚአብሔር ይርዳል። አሜን በሩ። ስለዚህ ድንቁርና ከባድ በሽታ ነው፣ ከድንቁርና ያወጣል። እና እግዚአብሔር ከቸርነቱ ብዛት የተነሳ በወንጌል ላይ የሰው ታሪክ እንዲጻፍ የቅዱሳን ገድል እንዲጻፍ ዮሐንስ ወንጌል ምዕራፍ አንድ ላይ ያለው የቅዱሳን ገድል ነው። ገድለ ቅዱሳንን መጽሐፍ እንደሚቻልና ማንበብ እንደሚቻል አንድ ሰው ነበረ። የተክለ ሃይማኖትን ገድል ብታነቁ አንድ ሰው ነበረ። ዮሐንስ መጥምቁን ገድል ብታነቁ አንድ ሰው ነበረ። እንዲህ ያለ ሰው ጸጋ እግዚአብሔር የሚባል ሉቃስ አንድም ስታነቁ ዘካርያስ የሚባል አንድ ሰው ነበረ ነው። ገድል ማለት እኮ ነው። ወንጌሉ ገድል ናት። ወንጌሉ ገድል እንዲነበር መጽሐፍ ተጽፏል። አሁን ወደ ትምህርታችን እንዲህ ይላል ዋህዱ አሐዱ ብእሲ በመዋዕለ ሄሮድስ ንጉሠ ይሁዳ ዋህዱ አሐዱ ብእሲ ዘስሙ ዘካርያስ። በሄሮድስ ዘመን ዘካርያስ የሚባል አንድ ካህን ነበረ። በሄሮድስ ዘመን አያችሁ፣ በነፍሰ ገዳይ ዘመን ካህን ይገኛል። ቸር ሰው አይታጣም። እግዚአብሔር ጨለማ ለከዋክብት መድመቂያቸው ነው፣ ለድንጋዮች ደግሞ መደመቂያቸው ነው። ጨለማ ሲመጣ ኮከብ ያበራል፣ ድንጋይ ይደበቃል። መከራ ሲመጣ ቅዱሳን ይደምቃሉ። መከራ ለክርስቲያኖች መድመቂያቸው ነው። የሚሞቱ ክርስቲያኖች ለቤተ ክርስቲያን ሰቀቀኖች አይደሉም፣ ክብሮቿ ናቸው። ቤተ ክርስቲያን የምትጠበቀው በዓመት
በሚሰው ክርስቲያኖች እንታውቃለህ በአመት በአመት በየጠፈሩ በየዳርቻው የሚታረዱ ክርስቲያኖች ንጹህ ደማቸው እየተካሰሰ ቤተክርስቲያን ይጠብቃል። የክርስቲያን ደም ዘር ነውና ክርስቲያንን ያበቃል። ስለዚህ በክፉ ዘመን ሰማይታ ያሳጣም ዘመን ቤተክርስቲያን የምትጠፋው ሰማይታ ያጣሽለት እንጂ ሰማይት በመሆኑ አይደለም። ክርስቲያንን ኃጢአት ይጨርሰዋል እንጂ ሞት አይጨርሰውም። አማን አማን ይለቅሙ እመሰ ወርቀት ብጠጠስና ይበምት ተመልከቱ ባይዲታ ትደብቅ ወመሰ ወርቀት ወመተት ብዙ ሀፍር የተፈሪ እውነት ላችኋለሁ የስንዴ ቅንጣት ከጭቃ ላይ ካልወደቀች ካልፈረሰች ካልበሰበሰች ፍሬ አታፈራም። ክርስቶስ ባይሞት ኑሮ እኛ አንገኝም ነበረ። አንድ ክርስቶስ ተሰቅሎ 12 ደቀ መዛሙርትን አፈራ። 12ቱ ደቀ መዛሙርት እንደ ስንዴ ደማቸው አጥንታቸው ስጋቸው ተሰርቶ ሌላውን ቤተሰብ ዓለምን በሙሉ አፈሩ። ስለዚህ ወናምን ባህቲ ቅዱስ ቤተክርስቲያን እንተ ላይ ለሁሉ ጉባኤ ዘሐዋርያት ሐዋርያት በሰበሰባት ባንዲ ቤተክርስቲያን እናምናለን። 12 ዘሮች ቤተክርስቲያንን አበቀሏት። ጳውሎስ አጠጣ፣ አጵሎስ ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር አሳደገ አለ ቅዱስ ጳውሎስ። ስለዚህ ተመልከቱ የክርስቲያን ደም ዘር ነው። ክርስቲያን ይተካል እንጂ ክርስቲያን በደም ተነቁሎ አያልቅም። ክርስቲያንን የሚጨርሰው ግን ኃጢአት ነው። ከኃጢአት ይጠብቀን አላችሁ። ኢዩኤል እንዲህ ይላል ካልበጣ የተረፈውን ትልበላው ይል ይበሏል እንጂ አልበጣ የተረፈውን ምን በላው ትልበላው። አልበጣ የተባለ ከሃዲነት ነው፣ መናፍቅ ነው። ከምንፍቅና የተረፈውን ኃጢአት በላው ማለት ኃጢአት በላው። ካልበጣ የተረፈው ግማሹን እየካደ ሄደ። እቤት ያለው ደግሞ ይዘሙታል፣ ይሰርቃል፣ ያመነዝራል። እንዳያያለን ምን ያልተጃጃንበታል። አቤተ መንግስቱ በጉቦ አቤተ ክህነቱ በጉቦ ሞልቷል። የተመሰገነ ይሁን እንጂ ኃጢአት ሞልቷል። እግዚአብሔር ይቅር ይበለን። አሜን በሉ፣ አሜን በሉ። ዛሬ ለእግዚአብሔር ብሎ ማገልገል እየቀረ ነው። ከቤተ ክህነትም ከህዝቡ ከምዕመናን ሰበካ ጉባኤ ባይቀጣ ኑሮ የሚቀድስ ካህን ልናጣ እንችላለን። ካህናቱ እንዳይቆጡ እንጂ እየሰማችሁ ነው። እናንተም ደግሞ ወይዘሮ አስካለ ማርያም ድሮም የመስጠት ዘር ናቸው፣ ዛሬም 10 ሺህ ሰጠ እስቲ ልንበልላቸው ሲባል ካልተባለላችሁ አሰጡ ተካልጋበት ያቆላችሁ ጋር ይሆ እናንተም እልል ካልተበላላችሁ አሰጡ እያያችሁ ነው የምትሰጡ እያያችሁ እንዴት ይባላላችሁ? ሲደንቅላችሁ ተሰጣጣችሁ አብየቱን ደግሳችሁ ምታበሉ ስትመሰገኑ ስትመረቁ ስትመለሱ እንዲያለም የለ ድሮ ምን ያው መስጠት ዘር ነበራችሁ። ወጡም ግሩም ነው አልተባላችሁ ሻይላችሁ መስጠት ደስ አይላችሁ። እኔ በነገራችሁ ላይ እኔ ከእናንተ ቤት ገብቼ እንጀራ ብበላ እኔ ነኝ ውላ ውለት ያዋልኩላችሁ እናንተ እኔ ነኝ ያዋልኩላችሁ ማምላክ ለምን መሰላችሁ? ለምንድና ቀውላችሁ? ከተከፈተ ቤት ግቡ ብሏል ክርስቶስ። ከተከፈተ ቤት ግቡ ግቡና ሰላም ለዚህ ቤት ይሁን ብሏል። ሰላም ለማን ቤት ይሁን? ሰላም ማን ነው? ክርስቶስ ነው እንጂ። አይ አንድ ካህን መጥቶ ሰላም ለዚህ ቤት ይሁን ሲል ክርስቶስ እዚህ ቤት ይደርበት ማለት ነው። እናንተ ቁራሽ እንጀራ ሰጣችሁ፣ እኔ ክርስቶስን አሳድር የመጣው ማን ነው? ሲተመልከቱ ማምላክ እኛ ስጋውን አብልተናችሁ ደሙን አጥጥተናችሁ ሳትመርቁኝ እናንተ 5 ብር ሰጣችሁ እንልበልላችሁ ይባልላችኋል። የውዳሴ ከንቱ ነው። ዓለምን ያጠፋ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አዲያ ክርስቲያንን ኃጢአት ይጨርሰዋል እንጂ ሰይፍ አይጨርሰውም። አይዟችሁ፣ እየሞትን እንበቅላለን። የሙት ልጆች አይደለንም። እያሃድገክሙ ጓለማውታ ትጉኑ ዳሃደጋ ድጃቸው አልቀርም ብሏል ክርስቶስ። አርብ ሙቶ እሁድ እንደተነሳ አርብ በመጣ ቁጥር አንደነግጥም፣ እሁድ እንደምንነሳ እናውቃለንና ምንጊዜም አርብ የማይቀርም ለክርስቲያን እሁድ የማይቀርም እስኪ አርብ የማይቀርም እሁድ የማይቀርም ብሎ አርብ የማይቀርም ምን የማይቀርም እሁድ የማይቀርም መከራ የማይቀርም ትንሣኤ የማይቀርም ይህን አሁን አምነን የገባ ነው። ጌታ ለጀማሪ ክርስቲያን እግዚአብሔር ቸር ነው ተብሎ የሚሰበክ
ጌታ ለደቀ መዛሙርቱ አይ ለደቀ መዛሙርቱ ምን እናገኛለን አንተን ተከተለን 100 ወጥፍ ነው 100 ወጥፍ አላቸው 100 ወጥፍ ከሆነ እሺ ያን ተከተሉ ወደው ሐላው ግን ከገባቸው በኋላ አውቃችሁ ግቡት አላቸው ስለዚህ ትጠላላችሁ ትቸነክራላችሁ እናንተን የሚገል ሁሉ ለእግዚአብሔር መስዋዕት ያቀርበው የሚመስልበት ዘመን ይመጣል በመነገራቸው ግን አለ ወአል ወዘ ሀይ ደግሙ ደስታችሁን ግን የሚወስድባችሁ የለም ጨርቅ ቢሆን ይከፈታል አይን ቢሆን ይወጣል እጅ ቢሆን ይቆረጣል እግር ቢሆን ይቆረጣል ደረት ቢሆን ይሰነጠቃል ክርስቶስን የሚወስድብን ግን የለም ስለዚህ ደስታችሁን የሚወስድባችሁ የለም ማለት እኔን የሚወስድባችሁ ግን የለም መሬት ይቀማችኋል ቤተክርስቲያን ያቃጥሉባችኋል ያሰድዷችኋል ከሀገር ያስወጧችኋል ያስሯችኋል ይከፍቷችኋል ይቆርጧችኋል ያቃጥሏችኋል እኔን የሚቀማችሁ ግን የለም የማይቀማው ደስታችን ክርስቶስ ነው ስለዚህ ተብሎ በእግዚአብሔር ልትፈሳ ጠቃ በጌታ ሁልጊዜ ደስ ይበለን ያላውን ጊዜ ደስ ይበለን ስለ ጌታ ደስ ይበለን በሉ ማን ደስ ይበለን አዲያ ተመልከቱ በሄሮድስ ዘመን ዘካርያስ ነበር እስኪ በሉ አንድ ጊዜ በሄሮድስ ዘመን ማን ነበር በክፉ ዘመንም ጨርሰው አያሳጣም እግዚአብሔር ማለት በክፉ ዘመን ምን ጊዜ አንዳንድ ጊዜ ምእመናን ተስፋ አትቁረጡ ምን አባት ተገኝቶ አትበሉ እንደኔ ያለውን ቅልብል እኔን የመሰለው ለዚህ ያያችሁ ተስፋ አትቁረጡ ተሰውረው 24 ሰዓት የሚያለቅሱ አባቶች አሉ በዚያው ላይ እኛ ጻድቁን አጥያተኛ ነው አታውቁም ታውቃላችሁ አሁን አንድ መነኩሴ ቢራ ሲጠጣ ብታዩ ስጋ ሲበላ ብታዩ ሌሊት ምን ሲያደርግ እንደሚያደርግ ታውቃላችሁ ቀን ግጥም አድርጎ በልቶ እንዳባ አጋጦ ሌሊት ሲያለቅስ ቢያድር እንደሆነ ምን ታውቃላችሁ ስለዚህ በክፉ ዘመን እግዚአብሔር ቤተክርስቲያን አባት አልባ ይተዋል ሁለት ሶስት ሰው ነው ይገጥመኛል ንስሐ አባት አልይዝም ለምን አትይዝም ስላቸው በዚህ ዘመን ምን ጥሩ ካን ተገንቶ ምን ቸርሰው ተገይቶ እናንተ ለማዳን ለእናንተ እኛ አንሰናችሁ ነው ማምላክ እናንተ ለመናዘዝ ለማቁረብ አናንስ ለኛ ይፈርድብን እንደው እግዚአብሔር ማረን እንጂ ስለዚህ እግዚአብሔር አባት አያሳጣም ሲበላ ብታዩ ሲሳደብ ብታዩ ሌሊት ሲያለቅስ ሊያደር ይችላል አንድ አባ አጋቶ የሚበላው በቀን 5 ቁና ባቄላ ነው ተሰምበላ ኢትዮጵያው አጋቶ ነው 5 ቁና ባቄላ አበልቶ ግን በቀን 500 ይሰግዳል 500 ኋላ አንዱ ጓደኛው ባይታው መጡ አራ ይቅርበት አንተ የሰገድከው ስግደት ለእግዚአብሔር ይቅርበት 500 5 ቁና በልተ ምን ስግደት ትለዋለህ ይሄን አሳማነት ነው እንጂ እሺ ባይሆን 2 ቁና ልብላ ብሎ ሁለት ቁና አርበልቶ ሊሰግድ ቢሞክ አልወናል አቃተ 200 እንደሰገደ አቆመ ቻቆም ጌታ መጥቶ ምን ብለህ 500 አን እየበላ 500 ይቱ ስገድ 5 ቁና አንበልቶ 500 አን አምስገድ ግን የለም ምን የለሰጠው ማንንም አይከስማል ደግሞ ያኛው ምን ጨነቀ የራስ ክናት ሆነ እሱ በተሰጠው ጸጋ 5 ቁና አንበልቶ 500 ይሰጠ የሱን አንተ 5 ቁና ባቄራው ነው እንጂ ስግደቱን ወዴት አንጂ ብሎ ገሰጸው ያንን እየበላ ከንፋውቶ እስከ መሰወት ድረስ ደርሷል ስለዚህ ተመልከቱ ግጥም አርጎ በልቶ ግጥም አርጎ ይሰግድ እንደው እኛ ምናውቀን ግጥም አርጎ ያለቅስ እንደው አናውቀን እግዚአብሔር በክፉ ዘመን የሚያበሩ ከዋክብት አያሳጣም ዘካርያስ ቸር ካህን ነበረ እግዚአብሔር ያስታውሳል ማለት ነው እሱ ተርጓሚ እምቤተ አብያ ይለዋል ከአብያ ክፍል የሆነ አብያ ማለት እግዚአብሔር አባቴ ነው ማለት እስኪ በሉ እግዚአብሔር ምን ነው? አባቴ ነው። የካህናት አባታቸው ማን ነው? እግዚአብሔር ነው። ካህናት እግዚአብሔር አባቴ ነው ይላሉና ዘራይ ቆጡ። አባታቸው ማን ነው? ማህፀናቸው ማን ነው? ዮርዳኖስ ወር እናታቸው ማን ነው? ቤተክርስቲያን። የካህናት አባታቸው እግዚአብሔር ነው። ካህን ማለት እግዚአብሔር አባቴ ነው የሚል ነው። እግዚአብሔር አባቴ ነው ዘር የማይቆጥር ነው። አንድ መነኩሴ በበራው ነው አንተ አባት ሞተኮ ከልብሶ ድረስ ቢሎ ኮን ከሰራፊየ እስማዊ ይመውት ለዓለም አንተ ለምን ትሰደኛለህ የኔ አባት ዘላለማዊ ነው አለኝ ምን ማለት ነው አባቴ ዘላለም መንግስቱ እግዚአብሔር እንጂ የሚጠፋ ዘርም ያጥፋልኝ ማለት ነው ስለዚህ እግዚአብሔር አባቴ ነው በዚያው ላይ የካህናት መጋቢያቸው አስተዳዳሪያቸው ሰጣቸው ማን ነው እግዚአብሔር ነው አንድ ሐሳብ ልንገራችሁ በብሉይ ኪዳን ዘመን ካህናት ርስት አይካፈሉም ነበር ለምን ርስታቸው እግዚአብሔር ስለነበረ እያሱ ርስት ሲያካፍል ለካህናት ርስት አላካፈለም ህዝቡ ለማን ያመጣሉ ለእግዚአብሔር ካህናት እግዚአብሔርን ይበላሉ አሁን እኔ እቺ የለበስኳት ካባ በእናንተ የተገዛች ነው ምንም እኔ አልቆፍር አላለም
ግን እናንተን የገዛችሁ ልጅ እግዚአብሔር የገዛልኝ እርግጠኛ ናችሁ? ማን የገዛው? እንደዚያ ነው? እንደዚያ ቆረ ጥሩ ነው። ግን በልባችሁ አትልኩ እንደዚህ። ዛሬ ሰረጸገው አለ። እነዚህ ካህናት ይሄን ሙዳይ ቋት ይበላሉ አላባችሁ አትልኩ። የእግዚአብሔር እንደው እንጂ እናንተን በልተዋል። ቤተ መቅደስ ከገባ በኋላ የማን ነው ገዘው? እግዚአብሔር እንጂ ዮሐናን ልጅ እኔ ማምላክ ይገርመኛል። በየቱ ቦታ እኔ የዳውን ካህናት ልቀውኝ እንዳይመስላችሁ። የራሳችሁን 10000 ብር 15000 ብር የምትበሉ የመንግስት ሰራተኛ ትበላላችሁ። ለካህን 100 ብር ደሞዝ ይጨመር ሲባል ግን ያዝልቀው ይችላል። ባለፈው 50 ብር ጨምረናል አይቻልም ትላላችሁ። እንዲያው አይጣላ ይደረስ ነው። እናንተ ፈላጭ ቆራጭ፣ እናንተ አስተራጅ፣ እናንተ ጉሮራችን ቀማጭ፣ እናንተ እንጀራችን፣ እናንተ ነፍሳችን፣ እናንተ ኑሯችን ሆናችሁ እንዳልጠጉ ብዬ ነው እንጂ ጠርቻችሁ እንዳይመስላችሁ። በጣም ነው ደስ የምትሉ ማምላክ እንጂ ተጠቃሚቶ አይደለም። ግን እየጠገመ ነው በእውነት ማለት ነው። ቤተክርስቲያን እናንተ ሰሪው አስተዳደር አይምሰላችሁ። እኛ የበላን የአባታችን የእግዚአብሔር ነው። ደግሞ ህዝብ ልምልል እኛ ልምልል ለእናንተ ካህና ያሳጣችሁ ህዝብ ባይኖር እኛን ምግብ አያሳጣን። እግዚአብሔር እንኳን እኛን ጓጉንቸሩን አብቶ ያሳድራል። አይቱን እኛ ብለዋል እግዚአብሔር ቅማል ምን ያደርግልን የፈጠሩ ተዋሉ ያበለም ሰ አሁን ባ ምን ያደርግልናል እግዚአብሔር ማምላክ ሲሉና በጭቃው ይወጥ መስዋዕት አባ ሰባ ቀን የሚባላል ባላም ሳግን ይባላል ክረምት የሚወጥ ያ ሁሉ ምን ያደርግልን እግዚአብሔር ጅቡን አብቶ ያሳድራል። እንኳንስ እንጀራ እንኳንስ ወጥ መድኃኒዓለም ስጋውን ሳይሳሳብን ቶሎ ደሙንም ሳይነፍግ አጠጥቶናል መድኃኒዓለም ቸር አባት ነው። ስለዚህ ተመልከቱ ካህናት እንቤት አብያ እግዚአብሔር አባቱ የሆነ ዘካርያስ ነበር። እስኪ በሉ እግዚአብሔር አባቱ የሆነ በሉ አልነበረ ዘካርያስ ነበር። የካህን አባቱ ማን ነው? እግዚአብሔር ነው። እግዚአብሔር ነው ካህን እግዚአብሔር አባቴ ነው ካለ ለህዝብ አያቀረምት ምዕመናን ህግ ሲተላለፉ ምን አይሉ ዝም አይላቸው። እስኪ ጥያቄ ልጠይቃችሁ ካህን ሀብታም ይሁን ድሃ አቤት የእንቅጭ የእንቅጭ አለ በልባቸው ምን ታሁን ግንጭ ነው ዳዩ ሀብታም ነው ምን ያለ ምኑ ናቸው? ለምን መሰላችሁ? ሀብታም ከሆነ በትክክል ጥሩ ንስሐ አባት ይሆናል። ስለዚህ ለንስሐ አባታችሁ አስፈላጊ ነገር ማሟላት ይገባል። ለምን ካልሆነ ግን እናንተ የሀምሳ ብር ሻሽ ተገዛላችሁ ስትናዘዙ አይወደ ተማሪ አንቺ ማለው ጥሩ ሰው ነች ረንድንዴ ባሳቢያ ይሉኝ ታያሰረው ማለት ይህን ታያሰ አይገብረ አንተ ጥሩታችሁ የባሳቀታል ግን አይ የናፍታል ማለት የሚችለው ለራሱ መተዳደሪያ ካለው እናንተን ለገንዘባችሁ ባይፈራችሁ አያቀርምላችሁ። ስለዚህ ተመልከቱ ለካህናት የሚገባቸውን ማሟላት ይገባል። ከቃሉ ጋር ናችሁ። ስርቆት እንዲቆም ፍቅርስ እንዳይሰረቅ አንድ ቦታ እኮ አንድ ገዳም ላይ የእመቤታችን ስዕል አንድ ድሃ ካህን ነበር በሰዓታት የሚያገለግላል ቀጥ ብሎ የማይቀር 360 ቀን ልጆቹ መምን ያሳድግ ገባና ቢያለቅስ ምን አለችው? እኔን ስረቀኝ አለችው። ስዕል ይፋፋ አውጥታ ነው ከዛ እኔን ስረቀኝ አለችው። ተነስ ያዘና ያቺ ስዕል ደግሞ ዝናብ የምታዘን ድርቅ የምታርግ መካኖች የሚወልዱባት ስዕል ነው። ወሎ ውስጥ ነው ያለችው ገዳሙ። ከዚያ በኋላ ተመልከቱ እኔን ስረቀኝ አለችና እንዴት ነው ስረቀኝ አልኳለች። ሰረቀ ያዘና ተሸክሞ ሊወጣ ሲል እግሩ ውስጥ ነው። እንዴት ላድርግ እሪ ይበላል እሪ አለ እሪ አለና እሱ መጣ ተሰብስቦ መጣ። ኋላ ሊገሉት ሲል ተወዳት ገሉ እኔን ስረቀኝ አሉ። ሁላችሁም አንዳንድ ጥጃ ስጡት አንዳንድ ጊዜ አሰጡት ምላ አንዳንድ ጊዜ አሰጥታ በቤታችን በሚገባ እንዲያገለግል አደረገች። ለነፍሳችን ለስጋችን የምታስብልን መሶበ ወርቃችን ማርያም ታይካ በምድር ወታይካ በሰማይ በምድርም ጥጋችን በሰማይ ቤታችን ወላዲተ አምላክ እሷን የፈጠረ እግዚአብሔር የተመሰገነ ይሁን። ስለዚህ ተመልከቱ ሰው ቢኖረው እግዚአብሔር አባቴ ነው፣ እግዚአብሔር አባቴ ነው፣ ጋሻዬም እሱ ነው፣ ምርኩዜም እሱ ነው። ተመልከቱ ሌሊቱ ሁሉ ሲነሱ ተመልከቱ አጥቦ ተነሳ። ተመልከቱ በስመ አብ ወወልድ ወመንፈስ ቅዱስ ሰለስተ አስማተ ነሲሄት መሪ መይ ወደቁ ሰለስተ አስማተ ነሲሄት መረጎዝ በወድቅም አወድ መንፈስ ቅዱስን እመረጎዛለሁ ወመኝ ወርቆስ ንጉሥ ተጽመት እግዚአብሔር ያበረኒታል እያሉ ይመካሉ። እግዚአብሔር አባቴ ነው የሚል ካህን አይፈራል፣ አይደረግጥም፣ አይሸበርም። እግዚአብሔር እንዲያሉ ካህናትን አያሳጣም። ታዲያ ካህናት እንዲህ ብሎ ሲኖር ሚስቱ ኤልሳቤጥ ትባላለች። ኤልሳቤጥ ማለት የእግዚአብሔር መሐላ፣ የእግዚአብሔር ቃል ኪዳን፣ የእግዚአብሔር ውል፣ የእግዚአብሔር ስምምነት ማለት ነው።
መካኑ ልጃቸው ነበሩ። እነዚህ ሰዎች በእግዚአብሔር ፊት ጻድቃን ናቸው። ጻድቃን በቅድመ እግዚአብሔር በሰው ፊት ሳይሆን በእግዚአብሔር ፊት ጻድቃን ለመሆን ያውቃል። ኃጥአን እንደ ገብስ ናቸው፣ ጻድቃን እንደ ድንች ናቸው ይላል ሊቃውንቱ። ገብስ ላይ ፍሬውን ያንጠለጠልና ወፍ መጣ ትለቅመዋለች። ኃጥአንም ይሁንልኝ ይሁንልኝ ሲሉ አማልክቱ ነሱ ሴቶሙ ዋጋቸውን ሰይጣን እየለቀመ ይወስዳል። ዋጋቸው ውዳሴ ከንቱ ነው ይቀራል። ጻድቃን እንደ ድንች ናቸው። ድንች ላይ ቆዳውን እያሟሸሸ ፍሬውን ከምድር ውስጥ ይቀብራል። ጻድቃን ስጋቸውን እያከሱ ጸልየው አልጸለዩም፣ ጾመው አልጾምም፣ ሰግደው አልሰገዱም እያሉ ጻድቃን ሆነው ኃጥአን ነን እያሉ ተመልከቱ፣ ጽድቃቸውን በሰማይ ይቀብራሉ። እንዲህ አሉ ናቸው። ዘካርያስና ኤልሳቤጥ እንኮነ ኮነ ስሩ ቅዱስ ይላል ቅዱስ ጳውሎስ። ስሩ ቅዱስ ከሆነ ቅርንጫፉ ቅዱስ ይሆናል፣ እርሾ መልካም ከሆነ ቂጣው መልካም ይሆናል ይላል ቅዱስ ጳውሎስ ሮሜ 11። በሆመ ተጠርሶ የተሞካ ዳቦ ግን ቆምጣጣ ነው፣ አይጥምም ማለት ነው፣ አይጣፍጥም፣ በሽታ ሊሆን ይችላል። እርሾው ቅዱስ ከሆነ በሉ ዳቦ መልካም ይሆናል። መጽሐፍ ቅዱስ ነው። ስሩ ቅዱስ ከሆነ ምን መልካም ይሆናል? ዛፉ መልካም ይሆናል። ስሩ መራራ ከሆነ ቅርንጫፉ መራራ ይሆናል። ምን ማለት ነው? ትዳሩ ከተቀደሰ ምኑ ቅዱስ ይሆናል? ልጁ ቅዱስ ይሆናል። እየሰረቃችሁ የማይሰርቅ ልጅ አትፈልጉ። እያመነዘራችሁ ድንግል ልጅ አትፈልጉ። ክፉዎቹ ናችሁ አንድነት የሚፈልግ ልጅ አትፈልጉ። አንድ ጊዜ ወደ አንድ ቦታ ስሄድ በመኪና እየሄድኩ ነው እና አንዱ በስልክ ይሳደባል። አወል እየተቀሙ ተው እናቴ ሰው አይሰደብም አልኩ። አይ አላት ነዶት አለገር ይህ መነኩሴ ደግሞ ምን አባት ብሎ ነዶት አባ አቤት መነኩሴ ግን ሊየባ የሆነ ነው ማለት በስቆት ነው ለካ አላልኩ። እናንተ ሊየቦች እየወለዳችሁን አንዱ ሊየባዝ ሊየባ መነኩሴ ይወዳል። እስኪ በ ሊየባዝ ሆነ ምን መነኩሴ ይወዳል? ሊየባ መነኩሴ ይወዳል። ማምላክን የራሳችሁን እየረከሳችሁ ያልዘራችሁት ማጨር የምትፈልጉ ለምን? ትዳራችሁን እየሰረቃችሁ በሚስታችሁ በላይ እየሰረቃችሁ እያመነዘራችሁ ባሎቻችሁ በላይ እየሰረቃችሁ ንጹህ መነኩሴ ስጠን፣ ንጹህ ጳጳስ ስጠን። ለምን አጭሩ? ወዴት የተዘራው ነው እግዚአብሔር ያጭር። ስለዚህ ሁላችሁም ትዳራችሁን ቀድሱ። ደናግላችሁን ደናግሩ በየሜዳው አትርከሱ። መተዋወቅ መጠናናት እያላችሁ በኃጢአት አትውደቁ። እውነቴን ነው። ወናጤ እናቶቻችን አባቶቻችን ተጠናንተው ለሚያል የተቀደሰ ትዳር ያሉ ስንት ዓመት ሰባት ደግሞ በመጠናናት ጥሩ ትዳር ይገኝ መሰላችሁ? እስኪ አንድ ሀሳብ ልንገራችሁ። አሁን አንድ ሰው ሽንኩርት ኮትኩቶልኝ ብሎ የቀን ሰራተኛ ቢቀጥር በአስራ አንድ ሰዓት እመጣለሁ ቢል ሰዎቹ የሚኮተኩቱት ስንት ሰዓት አካባቢ? አስር ተኩል አካባቢ ይኮተኩታል። ጥሩ አድርገው ማለት ቁጭ ብለው። ስለዚህ ተጠናንተን እንጋባለን ብትሉ ስትጠናኑ ስትጠናኑ ጥሩ ሰው መሆን ነው አይደለም? የሌላ ቀን ክፉ ሆኖ በምትጠናኑበት ጊዜ መልካም እየሆነ ይታያቸዋል። መከራው የሚገለጥ ትዳር ውስጥ ሲገባ ነው። ስለዚህ እግዚአብሔርን ስጠኝ ብላችሁ ከቤተ ክርስቲያን ትዳር ፈልጉ። በየሜዳው በየኢንተርኔቱ ትዳር አትመስረቱ። በየሜዳው አትውደቁ። እውነቴን ልንገራችሁ፣ ቤተ ክርስቲያን የገጠማት አንዱ ችግር የትዳር መበላሸት ነው። የተቀደሰ ትዳር ቢሆን ጥሩ መሪ ይገጥመና ጥሩ መነኩሴ፣ ጥሩ ካህን፣ ጥሩ ጳጳስ ይገጥመና ከረከሰ ህዝብ እንዴት ያለ የተቀደሰ መሪ ይገኛል? ትዳር መቀደስ አለበት። ትዳር ማለት እኮ ማርያም የተገኘችበት ወላዲተ አምላክ ክርስቶስ ራሱ እኮ የትዳር ፍሬ ነው። ምን ማለት ነው? እናቱ ከትዳር የተገኘች ናት። እሷ በድንግልና ብትወልደው ትዳር ባይኖር አምላክ ከየት ይወለድ ነበረው? የተረከሰ ትዳር ከመብዛቱ የተነሳ አመንዝራነት፣ መከባበር ከመጥፋቱ ፍቅር ከመጥፋቱ የተነሳ እንዲህ ያለ መከራ ይመጣል። የተዋደዱ ያሉ ክቡራን ዋና ሚስቶች መከነች ሰሰነች ብሎ መከነች ከሳች ጠቆረች ብሎ ያልተፋቱ ባልና ሚስቶች ለሀገር ሰላም ያመጣሉ። ብትመክሩ መውለድ መስፈርት አይደለም። የጋብቻ ዋና ዓላማው መጽደቅ ነው። መጽደቅ ሆነ አቤት ዋና ዓላማው መጽደቅ ከሆነ ልጅ ብታቱ አጸድቁ አጸድቁ ትሰዳለን ትሰርቃለን ትሰርቃለን። ዋና ዓላማው መጽደቅ ነው። ልጅ ብታቱ የእናንተ ድርሻ አይደለም። ልጅ መውለድ ግን ፈልጉ። በሞት ያፈርሰው እንደው አደራችሁ። ትዳር ያላችሁ ሰው ዝም ብላችሁ ውለዱ። እውነቴን ነው። ጌታ ምን አለ? ብዙ ተባዙ ምድሩን ምን በሏል? ሙላት በሉ። ወልታለች ግን እየሰራችሁ ነው። ተኝታችሁ አትውለዱ። እየሰራችሁ እየቆፈራችሁ ከዚያ ቀጥሎ ያለውን ድርሻው ለማን ይሆናል? አረ ለእግዚአብሔር በሉ። እባብ ወሊድ መቆጣጠሪያ ይጠቀማል። ምን መጥቶ እያራባው ነው? ባለን ያርመው። እግዚአብሔር መጥቶ እያራባው እኮ በእኛ ጥንቃቄ የምትኖሩ ይመስላችኋል? ጅቡ ለምንድን ነው ወሊድ መቆጣጠሪያ ተጠቅመው እንዲሁ የጠፋው? አንበሳው የት ሆኑ?
አይቱ ገን መጥነ ነው መርዝ ስላጠመቀ ነው እግዚአብሔር መጥሮ ሁሉን በሚገባ ያደርጋ አጣማት እየጠበቃችሁ ልጅ ደግሞ አንድ ልጅ ማለት የእግዚአብሔር ፊት ማለት ነው። እግዚአብሔር ፊት ነው ላላችሁ እግዚአብሔር ፊት የምትፈልጉ ከሆነ ሁሉ ሴት እኮ ተመጣ አመጣ ተጨንቃ አይታ ከምትስቀያለው ልጅን ስታየው ደስታ እንደገና መሳቅ የምትጀምረው ወረቤቱ ጋር ለምንድን ነው? ያ ልጅ የማን ፊት ስለሆነ የእግዚአብሔር ፊት ስለሆነ አንድ ልጅ አንድ ልጅ ማየት እግዚአብሔርን ማየት ልጅን አለመፈለግ እግዚአብሔር አለመፈለግ ውላጁ ካጣችሁ ደግሞ አትፋቱ አደራችሁ ከቃሉ ጋር ናችሁ እንዲህ ብለው ሲኖሩ መካኑ ነው ሲኖሩ ዘካርያስ ኤልሳቤጥ ጽድቃቸውን ግን አላቋረጠም እድሜያቸው አረጀ ከሰባ ከሰማንያ ዓመት በላይ አለፈ እግዚአብሔር እስካሁን አልመጣም ልጅ አልተወለደም እነሱ ጋር እንግዲህ ማገልገላቸውን አላቆሙም አትሰልቹ ጸበል ዞርኩኝ ብላችሁ ሶስት ጸበል ሞክራችሁ ወደ ጠንቋይ አትሄዱ ልጅም ቢያለኝ ብላችሁ ወደ ጠንቋይ አትሄዱ እግዚአብሔርን ጠብቁት መድኃኒዓለም ቢዘገይ እንኳን የሚቀድመው የለም ፈጥኖ ይደርስላችኋል ቸኩለን ጠብቀን ጠብቀን እግዚአብሔር በሚመጣበት ዕለት እኛ ወጥተን እንዳንገኝ እግዚአብሔር ለፍታችሁ ለፍታችሁ እግዚአብሔር በሚመጣበት ቀን ልንወጣ እንችላለን አትቸኩሉ መካን የሚሆንበት የራሱ ብዙ ምክንያቶች አሉ ሰው ትዳሩን በቅድስና ካለመያዙ ሊበክን ይችላል ከጥጋቡ ህግ ከመተላለፍ የተነሳ ማህፀን ይዘጋል ስርዓተ ቤተክርስቲያን የሚያቋርጡ የሚገርፉ ሰዎች ማህፀናቸው ይዘጋል ታቦተ ጽዮንን ባታከብር ሜልኮል ማህፀኗ ተዘግቶ እንደቀረ ነው ለታቦት አልሰግድም ብላ እንኳን ባለመስገድ ለታቦት በሚዘለው በቅዱስ ዳዊት በሚዘምረው በመሳፋ ማህፀኗ ተዘግቷል መካንነት በኃጢአትም ይመጣል በጽድቅም ይመጣል ሌላው ደግሞ የማይጠቅም ልጅ ከሆነ እንዲቀር ያደርጋል ዜ እኛን የሚገል በእግዚአብሔር ፊት ሞገስ የሌለው ፍርድ የሚያመጣ ልጅ ቢቀር ይሻላል አባቶቻችን ሲጸልዩ ልጅ ስጠኝ ብቻ ብለው አይለምኑ ምን ይለው ነው የሚለምኑት መሰላቸው የማይጠቅም አንተን የማያመሰግን ልጅ ከሆነ ማህፀኔን ዝጋው እያሉ ምጸለው እናቶቻችን አባቶቻችን እነ ጸጋዳ እነ እግዚአብሔር እነ ዘካርያስ እነ ኤልሳቤጥ አንተን የማያስደስት ልጅ ከሆነ ምን ስጠኝ ነው የሚሉ ማህፀኔን ዝጋው አትስጠኝ ብለው ይለምናሉ የማይጠቅም ልጅ ከሆነ አይስጣቸው አሜን ብሎ የሚጠቅምሽ ከሆነ ይስጠን መድኃኒዓለም ሁላችሁ እግዚአብሔር ክርስቲያንን በምድር ላይ አብዝቶ ያሳያል እንዲህ ብለው ሲኖሩ ዘካርያስ በሚያጥንበት ቀን ቅዱስ ገብርኤል ተገለጠ በሚያጥንበት ጊዜ እያጠነ አርጅቶም አገልግሎቱን አላቆመ ወንዘ የገብር ግብረ ክህነት ግብረ ክህነቱን ሳያቋርጥ ሲያጥን ያን ጊዜ መልአኩ ቅዱስ ገብርኤል መበስር ነው የደስታ መልአክ ነው ከተፍ አለና ዘካርያስ ጸሎት ተሰምቶልሃል ደስ ይበልህ ወንድ ልጅ ተወልዳለህ ስሙም ዮሐንስ ይባላል ወይ ከጉነከ ትፍሥሕተ ተመዝገቡ ደስታ ይሆንልሃል ዮሐንስ የስሙ በልደቱ ብዙዎቹም በልደቱ ደስ ይላቸው አለው ይህንን ደስታ ሰማ እንዴት አድርጎ ይሆንልኛል አለው ይህን ስላላመንከኝ ላሳጥረው ዝናቡን እየመጣ ስለሆነ ይህንን ስላላመንከኝ ዲዳ ትሆናለህ አለ ዲዳ ሆነ ሊቃውንት ይተረጉሙታል እንዲያው ቅዱስ ገብርኤል ጨካኝ ነው ወይስ ሩሩ ነው ስላገሩ ሰው ግን ቅዱስ ገብርኤል የሚያከብረው እኮ ፈርቶት ነው ማምላክ ፈርቶ ፈሩ ጀግና ነው እያለ ነው የሚያከብረው አሁን አባላት ሁሉ ይሁ የማን ባል ነው የሚደምቁ የቅዱስ ገብርኤል እኮ ነው እሰይ መግባሩ ይግባር እ አዲስ አበባ የሚያንድ ጊዜ ውጅ ያውቃለሁ የመርካቶ ሱቅ በሙሉ ተከፍቶ ተዘግቶ ግቢ ገብርኤል መኪና ዝግ ለምን ያየሚሆነው ምክንያት ፈርቶት ማለት እንግዲህ ያተመልከቱ እውነት ለመናገር ገብርኤል ባለውላታችን ነው ግን አምላክን የወለደች እመቤታችን ይሳል ከእሷ ይልቅ የማን ይደምቃል አንድ ጊዜ ብፁዕ አቡነ ኤልሳዕ እንዲህ ብለው ተናግረው ነበር እግዚአብሔር ቸር ነው ኃይሉን ሁሉ ለቅዱሳን ሰጥቶ ለራሱ እንደው ቸርነቱ ያስቀራል ለምን ብትሉኝ የኢየሱስ ቤተክርስቲያን 10,000 ብር ገብቶለት ገብርኤል 10,000,000 ይገባለታል እግዚአብሔር ለራሱ ያስቀረብ ምነዋል ስንጥርንጨት አስቀድሞ ቀና ያደርግና ጠማማውን ወስዶ ቅኖች ከሚውሉበት ያወለዋል ማለት አጅንጁሙ ላይ ወስዶ ግጥም ያደርገዋል መጀመሪያ ግን አቀርክሮ ነው ጠማማውን ስለዚህ ዘካርያስ ትንሽ ጥርጥር ትገኝበት ያችን በመጋዝ መገዝ እንደሚያደርጋና
ያችን ትንሽ ቀና ለማድረግ ነው ቅዱስ ገብርኤል። ጨካኝ ማለት አንተ የነገርኩን አትቀበልም፣ በል እንግዲህ ከዚህ በኋላ ልጁ ቀርቷል ይል ነበር አለ። ይችን ትንሽ ቆንጠጥ አድርጎ ሊሰጠን እግዚአብሔር ቸሉ ኃላፊያችን ነው። የሚቆነጥጠን ትንሽ ትንሽ ደዌ የሚሰጠን የሚያስቸግረን እስራት የሚያመጣብን ትንሽ ትንሽ ሰይፍ የሚያመጣብን ትንሽ ትንሽ ቆንጠጥ ሊያደርገን ነው እና ቁንጥጫውን የሰላም ያደርግ ነው ያርጎ ገሰጸው። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አዳ ተመልከቱ፣ ይህም አልቀረ ዘካርያስ ልጁን አገኘ፣ ተጸነሰ። ከሁለት ቀን በኋላ ሄዶ ከሚስቱ ጋር ተገናኘ። ሰው ከቆረበ በኋላ ሁለት ቀን ተጠብቆ ባልና ሚስት ይገናኛሉ በምኝታ። ከቆረበ በኋላ ከመቆረባቸው በፊት ሶስት ቀን፣ ከቆረበ በኋላ ሶስት ቀን፣ ያም ባይሆን ሁለት ቀን መጠበቅ ይገባቸዋል እና ዘካርያስ ደስታውን ከሰማ በኋላ ከሚስቱ ጋር ሄዶ አንድ ሆኑ። ቅዱስ ዮሐንስ ተጸነሰ፣ ስሙም ዮሐንስ ተባለ። ኋላ ደስታነቱ ልነግራችሁ ነው አላችሁ። በማይፀን ተጸንሶ እያለ ያን ጊዜ እመቤታችን ቅድስት ድንግል ማርያም ልትጎበኙ ሄደች። ከልደቱ ለመድረስ ቶሎ የምንፈጥ ነው እንጂ የራሱ አመት ምንማረው ማያል። ቶሎ እመቤታችን ሄደች፣ ንግሥት አይደለች የፀሐይ እናት የኮከቡን እናት ልትጎበኝ ሄደች። ቸር እናት ስለሆነ ደጋደጋውን እያደረገች እመቤታችን ሄደች። ደጋ እኮ ተራራ ነው። ኃጢአታችን እንደ ተራራ ቢገዝፉ እንግዲህ እመቤታችን መጎብኘቷን አታቆሙ። እዚያ በኋላ ሄደች ወደ ዘካርያ ወደ ኤልሳቤጥ። ዘካርያስ ደስ ይበለው፣ ዘካርያስ ደስ ይበለው፣ ኤልሳቤጥ ደስ ይበላት። ዛ እመቤታችን ሄደች። አሁን እንደው እግዚአብሔር ያሳያችሁ አምላክን ጸንሳችኋል ብትባሉ እንዲሁ ሰው ዘወር ብላችሁ ታያላችሁ። እናቶች አምላክን ብትወዱ ነው ብትባሉ ቀረዱ መድኃኒዓለም እንኳን ሳ የአምላክን አልተብሎ ሰው አንድ ትልቅ ነጋዴ ልጅ አለው። የገሌ እናት እኮ አታውቀኝም ብሎ አድ የሚሰራሱ የገሌ አባት እኮ የሉ ነው። እመቤታችን ግን የአምላክ እናት ስትሆን ቀጥ ብላ ርግት ከሰማይ ስለሆነ ሰማይቱ በምድር ቤት አደረች። ሄደችና ሰላም ለእናንተ ይሆን አለች። ያን ጊዜ ቅዱስ ተመልከቱ፣ እምከርሰ እሙ አይመረን ተመልከቱ። ቅዱስ ዮሐንስ በማይጸምኖ የአምላኩን እናት አወቃል። ጽንስና ጽንስ ይታያሉ፣ እናትና እናት ይታያሉ። ኤልሳቤጥ እመቤታችን እያየች ጌታ በእመቤታችን ማይጸን እግዚአ ስባት ተመልከቱ። እንዘ ተመልከቱ ምንድን ነው የሚለው? ለሊሁ ይመል ሰማየ ወምድር እንዛሃል ነው ውስተከርሰሙ ከመኩሉ ጓለ ነው ይላል ቅዱስ ቄርሎስ። እንደ ሁሉም ህፃናት በማይፀን ተቀምጦ በምድርና በሰማያት መጥቶ ነበረ። እግዚአ ሰባት በማይፀኑ ነው ዮሐንስ ያያል፣ ጌታውን ከማፀኑ ነው ያያል። የዚያ ጊዜ ምን አለ? የእናቱን ማይፀን ወግድ ላክ ልስገድበት ብሎ ነበረ ቅዱስ ዮሐንስ ማለት ነው። ባይሆንለት እዚያ ውስጥ ግደቱን አቀረበ። ተመልከቱ፣ ዘለለ ወንጌላዊ አንፈራጠ ያለውን ቅዱስ ያሬድ ሰገደ ብሎታል። ያንድ የእናቱ ማይፀን እንዴት ብላ ለስግደት በቃች? ለእሱ አቅም በቅተዋለ ጽንስ ስለነበረ እዚያው ሆኖ ጌታውን ያወቀ እናቱን ያወቀ የእመቤታችን ሰላምታ ሰምቶ የዘለለ የድንግል ማርያም ሰላምታ ጽንስ ይቀሰቅሳል። ጽንስ የሚያውቀው ሰላምታ ነው። ጽንስ ማርያምን ባወቀበት ጊዜ አድገው ክብር ማርያምን ያላወቁትን እግዚአብሔር ልቢስታቸው። የስድስት ወር ጽንስ እመቤታችን አወቀ፣ ዘለለ፣ ደስም አለው። ቡርክት አንቲ ማለት የጌታ እናት ወደ እኔ ትመጪ ዘንድ እንደምን ይቻለኛል አለች። ተመልከቱ፣ እንደምን ይቻለኛል። እኔ በእውነት እመቤታችን እናት ልትሆነን አይገባም ሳይሆን እናት ልትሆነን ተመልከቱ እግዚአብሔር ይፍቀድልን ብትባል እናት እንጂ እናታችን ልትሆን አይቻላትም ይባላል። እንዴት እናቴ? ለዚህ ነው አባ ጊዮርጊስ እንደ ንግሥትነትሽ እመቤቴ ነሽ፣ እንደ ቸርነትሽ እናቴ ነሽ ብሎ ይናገራል። እንዴት ሆኖ ይቻለኛል? አሁን ትዝ ይላችኋል፣ ባለፈው አንድ ሴት ነበረች እመቤታችን ትናንትና ምን አለች እያለች የምታወቅ ወይ ድፍረት ወይ ድፍረት ማለት እንዲ ሆኔ አንድ መርጌታ በህልም ለማየት ውስጥ በቅተናል እንኳን እመቤታችን ለማየት አዛኝ ከልገኮ የምነግራቸው እመቤታችን አግኝቻል አናግሪያል እንደ ማለት ያለ ትቢት አለ። እንዴት ሆኖ ይቻላል? አንድ ሊቅ እንዲሁም ማቴዎስ ወንጌልን ሲተረጉ ምንድን ነው የሚለው? እስቲ ወደ ምስራቅ ዙርና ፀሐይ ትከብለ ያት ይላል። እስቲ ምስራቅን ያለ አይሆንልኝም አይኔን ያመኛል ትላል። እንግዲያስ የምትጠፋው ፀሐይ የወጣችባትን ምስራቅ ማየት ካልሆነልን እውነተኛው ፀሐይ የወጣባትን ምስራቅ እንዴት አድርገህ ታያታለህ? ሁን ይነገር እንዴት አድርጎ ይቻላል? በሌላ የዋንዲያው መለመን ነው እንጂ ተመልከቱ። አረ በቀን ውስጣዩ እዚህ ሰማ አልታደግ ያለ አባ ጽጌ ድንግል በማየት የተጽጌ ተመልከቱ። በቀን ውስጣዩ ሌሊት ያየሽ ሰው ነው ንውን ክቡር ነው
አንድ መነኩሴ ሰባት አመት እናትከን አሳየኝ ይያለ ቆመ ባንድ ሰባት አመት ዋላ መንገታችን ድርጋለ ጀሪ ይገለጥለት ባክ ፈቀደለት አለች ተገለጠችለት ወማን ተገረ እኛን ፋለማየት ያብቃል ዘመና ብሩ አይይ ዲዛቲ እንተት የብኩት ከመጓር ፍሪት ከመጻይ እንደ ጨረቃ ይደመቀች እንደ ፀሐይ ይሞቀች ያቺ ማናት እንደ ጎህ የምታበራ ጎህ ዳው ማጣም ፈልገዋል አብታው ቁሱ እንዲበላ አብታው ዳው ደግሞ ሲነጋም ያገኝ መስራሉ ባያገኝ የታመመው ማንዳምትን መስራልና ጎህን የማይወደው የለም እና ተምከም ያቺ እንደ ጎህ የምታበራ ማለት ዳው ማጣም የሚወዳት ያቺ ማናት ማርያም ናት ሰውን ነው የሚያቀር ማለት አልታሞች መላእክት የሚፈልጓል ጆች አዳምኞች የሚወዷት ያቺ ማናት እመቤታችን ማርያም በሉ እመቤታችን እመቤታችን አውቆ ዮሐንስ በጽንስ ዘለለ እናቱን ማመሰገን ወደዚህ ዝርዝር ውስጥ አልገባም ኋላ በዛሬው ዕለት ቅዱስ ዮሐንስ ተወለደ የተወለደ ከቃሉ ጋር ናችሁ ወበጣ ወራ ዮሐንስ የሚያስደስተን መወለዱ ብቻ እንዳይመስላችሁ ማመናገን አመወለዱ ጋር ያለው ሀብት ነው እንጂ ወመጣ ወርሃ ለኤልሳቤጥ ይላል ሉቃስ የኤልሳቤጥ ዘመኗ ደረሰ እስኪ እንኳን ደረሰ ወለ የኤልሳቤጥ የመወለጃዋ ሰዓት ሲደርስ የክርስቶስ ልደት አብሮ እየደረሰ ስለሆነ የክርስቶስ ዮሐንስ ተመልከቱ ድግስ ይዞ የመጣ ልደት ያለው ልደት ነው የአምላክን ልደት የሚያስከትል ስለሆነ እንኳንም ደረሰ የእግዚአብሔር መሐላው ደረሰ ተወለደ የተወለደለት ስሙ ማን ይባል ተባለ አስተውሉ ስሙ ማን ይባል ዘካርያስ ነው አይደለም አይባል ማለት ይችላል ዘካርያስ እዚያን ጊዜ እስከዚህ ያደረስ ዲዳ ነበር ማን ተላልፈ ወረቀት ፍኛል ጻፈ ዘዋላ ሰሌዳው ላይ ዮሐንስ ብሎ ሲጽፍ አፉ ተከፈተ መልአክ የከፈተው መልአክ የዘጋውን የከፈተ ነው ዮሐንስ መልአክ የዘጋውን የከፈተ ማለት ገብርኤል ያተመውን አንደበት ዮሐንስ በልደቱ ከፈተ ዮሐንስ ከመላእክት ይበልጣል ሆኖ ከሱራፌል ከጅምር ይበልጣል ቅዱስ ገብርኤል ያተመው እርሱ ግን ከፋልና ይህ ምንድን ነው መላእክት የማይቻላቸውን ካህናት እንደሚቻላቸው ለማጠየቅ ነው ዘይተ ገብረ ለመላእክት ተገብረ ለካህናት መላእክት ፊታቸውን ሸፍነው እግዚአብሔርን ያመሰግናሉ ካህናት ግን ስጋውን ደሙን ይፈትታሉ አምላክን ይዳስሳል እንዴት ያለ ጸጋ ነው ካህን ተመልከቱ ዘይሁ ፈልፈለ ወጥና ከእጁ ህይወት የሚቀዳ ካህን የታደለ ጽዋ ህይወትን የሚቀዳ ካህን እጆቹ ምንኛ የታደሉ ናቸው ክርስቶስ ህይወት ክርስቶስን የሚዳስሱ ካህን እንደምን የታደለ ነው እሳት እንዳሶ የማይቃጠል ካህን እንደምን የታደለ ነው ንጉስን ሙሽራውን በሙሽራይቱ ቤት ውስጥ የሚያድር ካህን እንደምን ያለ ነው የሙሽራይቱ ልጆች በሙሽራዋ ስጋ የሚያሳድግ ካህን እንደምን ያለ ነው ለቤተ ክርስቲያን የሙሽራዋን ስጋ ለሙሽራይቱ ማጫደር ወይ የሚሰጥ ካህን እንደምን ያለ ነው እስኪ ሀይ ቤተ ክርስቲያን ተባለ ክርስቶስ ስጋ እና ደግሞ አላችሁ መልአክ የዘጋውን በርዙ ማን ከፈተ ዮሐንስ ተመልከቱ እንኳን ሰይጣን የዘጋብንን በር መልአክ የዘጋውን ቢሆን ይከፍታልና ዮሐንስን የሚወድ ሰው ምንም የሚዘጋበት የለም እንኳን ደስ ያላችሁ እስር ቤት ብንዘጋ ከጨለማ ቤት ብንዘጋ ድህነት ቢዘጋብን ጦርነት ቢዘጋብን ጉድጓድ ውስጥ ቢዘጉት ዮሐንስ የማይከፍተው ነገር የለም ዮሐንስን ግን የሚያነብ ዮሐንስን ስም የሚጠራ እውነት ያልኩ እውነቴን ነው ጆሯችሁ ብቻ ሰምቶ እንዳይቀር ሁላችሁም ገድሉ ገሳችሁ ቤታችሁ አስቀምጡ እሱ በተነበረበት ውሃ የሚታጠብ አፈሩን የተቀባ ሰው ሁሉን ነገር ዮሐንስ ይከፍትልናል እ ዮሐንስ ይከፍትልናል ወይ የተዘጋውን ማን ይከፍታል? እስር ቤቱን እንዘጋ ማን ይከፍታል? ከጨለማ ቤቱን እንዘጋ ጦርነት ቢዘጉብን መንገድ ቢዘጋስ ገነት ብትዘጋ ዮሐንስ ይኸው የዚህ ሁሉ ቁልፍ ያለው ነው ማብራክ ይህ ሁሉ ቁልፍ በእጁ የያዘ ታላቅ አባት ነው አንዳንድ ልጅ አያ የአባቱን በር ይከፍታል አንዳንዱ ደግሞ ይዘጋል እንዲህ ያለ ልጅ ይሰውረል ዮሐንስ ያባቱ አፍ ከፈተው የዛሬ ልጅ ደግሞ እናት አባቱን አፍ ይዘጋል ያንተ ልጅ ነው ይናገር ማፈሪያ የሆነ ጠማሙ በልቶ አይደል ተነግሮ አይሰማም አይጸልይም በሶስት ዓመቱ ለዝሙት ትዳር ያስብ በአምስት ዓመቱ በእናቱ ጭን ሳይሆን ዝማዊና አመንዝራ ኮዳ ጠማማ ምልክት ፈላል
ከተማማት ወደ እግዚአብሔር ሰው እናት አባት ማስመስገን ይገባል መታን ሲገባ ሴቶች ልጆች እኮ ተኖራላችሁ አስኳላ ዩኒቨርሲቲ ተማሪው ናችሁ አይስኩታብራችሁ እናት አባቶቻችሁ ወጽ እናታችሁ ወጽ ሰጣብታው ወጭራችሁ እናንተ ቴሌቪዥን ገለ ይሄ ማፍያ ያለታ ይማምላኝ የዛሬ ልጅ ወጥ መስራት አያውቅ መፍተን አያውቅ ሴቱ ማለት ነው መፍተን አያውቅ በቃ እናት አባታቸው ብር እያስላኩ ቡቲክ መሮጥ ልብስ መግዛት መፍተንም ተማሩ ስራ አትፍቱ ወጥ መስራት እንደ እስቲ ልብስ እያጠባችሁ እናት አባታችሁ አሳርጉ መታዘዝ እኮ ትልቅ አፍ ነው ክርስቶስ አልታዘዘም እኔ በቤተ ክርስቲያን ካየኋቸው ስዕል አድኖዎች መካከል አንድ ሚደቅ ስላለ ጣና ገዳ ውስጥ ያየሁት እመቤታችን ጌታ ስትቀጣው የሚያሳይ ስል እንዲሁ ግሉ ምንም ያለጎማመል ሰራዊተ መላእክት እየተንቀጠቀጡለት በለበግ ልትገርመው እንዲወሱ ድንቅ ነዋሰኝ እሱ እኳ እንዲያምሮ አድጓል ምክንያቱም እሱም እኮ እንግዲያ እኳ ያላበሰው አሰቃይቷታል ለምንድን ያሰቃያል ይህድና ጨዋታ አድጎ ከጓደኞቹ ጋር ሲጫወት እንደ ህፃናት እያደጉ እኮ ነው የህፃናት አምላክ ሲጫወት ተመከሩ ጭቃውን ያልወለጉልና እፍ ሲለው እርግ ሁኖ በረው ጭልጥ ሌሎቹ ህፃናት እንደሱ እርግ ምንሰራለን ብለው ልባቸው ፈርጦ መሞት ልጃ ያ ልጅሽ ልጆቻችን ገደለብን እሱ አመሰቃይ እሱ ታምር እየሰራ እሱ አመሰቃይ እሱ በብርሃን ላይ እየተመላለሰ ጫወታለሁ ይላል ሌሎቹ እንደሱ ጫወታለን እየወረዱ መፈረስ ልጅሽ ነፍሰ ገዳይ ይባላል ይሄድና ያስነሳና እኔ ገደልኳችሁ ራይ ደንደም አንተ ሲወታችን አፈር ሆነ ይነሳል ተወካል መንሰ የሙታ ሲባል ማለት ሰማችሁ ሰማችሁ ጌታ ማለት ምንድን ነው እንዲምታረግ ትለዋለች እሷል አይ ታምር ላሳይ ነው ይላታል እሱ እንኳን እየታዘዘ እንጨት እየለቀመ ዮሴፍ አጎቱ ነው ዘመዱ ነው እመቤታችን ይጠብቅ የተመረጠ ነው ጠራቢያ ናጺ ነበረ ሲጠርብ እንጨት ይዝና ጌታ አውሮ ያጣርባል አማን ላይ ሞፈሩ ድንገት በጣም ይጠርበውና ቁርጥ ሲልበት ይቀጥልለታል ገሪያ ላይ ይቀጥልለት ጌታ አይደል ሰው እንደመሆኑ ጫሙን ይዝና ያጣርባል ሲቆረጥ ደግሞ ይቀጥልለታል እንዲሁ መታዘዝ እኔ እኮ እጹ ብላለሁ ማምላክ የአበልሳናት ክርስቶስ አልየፍ በል ጌታ በል በበል እንደተማረ ፊደል ትምህርት እየተማረ ገቡ እየተማረ አንድ ቀን ደና የመምህሩን ቀለም ልቀዩን ካጠቁ ቀላቀለ ያንተም ነው ክርስቲያናልና በጥፊ እግዚኦ ጌታ ነው ይመጣል ሲመጣ ምን አለ አንተ መምህር አይደለህ ቀለም ነው የምታውቀው እንጂ ህግ አታውቀው ስነ ስርዓት የለም አለ ቀሬስ ደግሞ ምን ሆነ ጻል ነው አለ እንዴት እንድትላለ ነው ለይታ አሳየኝ ነው የሚባል ዝም ብሎ ሰው አይደረደም ቀለሙን ለይታ ምን አለ ነው አሳየኝ ካቃተኝ ነው የምትደረደው አለ ነው ለይታ አሳየኝ ሰው ዝም ብሎ ይወቀሳል ነው ለኛ ተፋት ይመስለን ለምን አረከው እስቲ አስረዳኝ ነው የሚባለው ዝም ብላችሁ ደርሳችሁ ምስጦቻችሁ በዱጋ ባሉታችሁ እንደዚህ አታሉ ደርሶ ክስ አይወጥ ምን ሆኖ ወገኔ ያርገው ይባላል ለይልኝ ይባላል እንጂ ዝም ብለህ ተማታና እንዴ እየተባለ አደገ ዮሐንስ እናቱ አባቱ ነቀፌታቸው ያራቀ የእናት አባት የበቁ ወዘመድ አባቱ እንዳነቱ ፈጣ እናቱን ደግሞ እቺ የበቁ ወዘመድ ቢሆን ባትን ታጥቶል እዚህ ተበረከት እሱ ተማይፀን እየተባለ ማይፀን አይተዘጋይች በቅሎ ማትወልድ እያሉ ሴቶቹ እየተሳለፉባት ነበር ዛሬ ተወልዶ የእናቱን ነቀፌ ታረቀለ የአባቱን አንደበት ከፈተ ዛሬ የኤልሳቤጥ ስድብ የቀረበት ቀን ነው የዘካርያስ ዲዳነቱ የተፈታበት ቀን ነው አዋቂ ስንሆን ቤተክርስቲያን እንደ ዲዳ ተቆጥራል ቀለም በጥበጣ ብራና ዳምጣ ታሪክ ከነቅሱ ህገ መንግስት ሰርታ ያስረከበ ቤተክርስቲያን እንዳለዋቂ እንደ ዲዳ ተቆጥራለች እና ዮሐንስ የእኛን ዲዳነት የሚፈታበት ጊዜ ያምጣለ የቤተክርስቲያንን ነቀፌታ ያስወግድልን ቤተክርስቲያን የሚነቅፋት ብዙ ነው ግን ተመገብ ቤተክርስቲያን ውናል ኤልሳቤጥ አምስት ወር ጽንሷን ሸሸገች ነው ሸሽጋ ቆይታ ተወለደች አንዳንዱ ሰው ይለ እስቲል ነገር ደስ አይበላቸው ብሎ አንድ ጸጋ ሲያገኝ ይታይ አይለም ደስ አይበላቸው አግኝቻል እሷ ግን አምስት ወር ሸሸገችው ጸጋ ስታገኙ ሱባ የሚገባ ጸጋ ስጠኝ ብሎት ብቻ ሳይሆን ጸጋዬን አታሳጣኝ ተብሎ ሱባ ይገባል አባቶቻችን ቅስና ሲቀበሉ ቶሎ መስቀል አውጥተው አያሳድሙ ለምን ተመልከቱ ጸጋዬን ጠብቅልኝ ብሎ አላሳድሙ የሚለው ሲሸሽጋል አምጥተው ብዙ ጊዜያቸው እንዲያው አንድ መምህር ነበሩ ይባላል መርጌታ ናቸው የማይነት መምህር ናቸው እና ብዙ ጊዜ ቅስና እያላቸው ቅስናቸውን ሸሽገው
ይኖሩ ነበር ዋዜማ ሲቆሙ ካህናት ጠፉ ይፈልጉና አንተ ሲቀስ ገሪን ፈልግ ሲቀቀስ ፈልግ ይላል ጠፉ አራ የነታም ፈልገው ቅዱስ የሚለኝ ያጥቼ ሲሉ ከህዝቡ ደግሞ ተቀበለና እግዚአብሔር ይወደቀው በዜማ ማለት ምክንያቱም ምን እንደሆነ ያውቁ ነበር ቅዱስ የሚለኝ ያጥቼ ሲብሳቸው ሰው ሰውት ደግሞ ቅዱስ እግዚአብሔር ብሎ ተቀበሉ ቅዱስማ ብለውታል ማለት ነው ያርገው አባቶቻችን ክብራቸውን ይሸሽጋሉ ክብር መሸሸክ ሲገባ አምስቶ ሸሸገችው ይሄ ደግሞ 5500 ደመ ምስክር ተሸሽጎ ለመኖሩ ምሳሌ ለማስረዳት ከቃሉ ጋር ናችሁ ተወለደ ደስ አላችሁ አላ ተመልከቱ የልጅ ምን ይሆን ህዝቡ ጠየቀ እየጨረሰ ይባል እስቲ ምንቱኑ እንጋ ዝንቱ ህፃን ይህ ህፃን ምን ይሆን ለምን ይህፃን ምን ይሆን ኧረ በሉ ይህፃን ምን ይሆን እንደገና በሉ ይህፃን ምን ይሆን ህፃን ምን ይሆን ብለው ጠየቁ እስቲና አንተ ልጅ ምን ይሆን ሲጠይቁ ዛሬ በአምስት አመታቸው በሰባት አመታቸው ካርታ ይጫወታሉ እንዲሁ አይደረስ እኮ ነው ጨዋታቸው አያምር ዝናቸው አያምር አይጣ ላይ ደረስ ነው እግዚአብሔር ነው የተባረከ ሰው ልጅ ይፍታ ይህ ህፃን ምን ይሆን አለ ህፃኑም አንድ የሚሆን ነው አለ ዘካለ ተባረክ እግዚአብሔር አምላክ ነው ዘተሳለ ነው ገብረ መድኃኒት ለህዝብ ዚያው ለህዝብ መድኃኒትን ያደረገ እግዚአብሔር ይመስገን አልናታችሁ ዝቅ ብሎ ዋንተን ህፃን ነው ይደሩ ተሰምኝ መልሱ ነገራቸው ያን አዚያው ነገራቸው ተመለከ ህፃን ምን ይሆን መልሱ ህፃን ምን ይሆን ነብይየው ይሰማኝ መልሱ ሲነው ተመልከቱ ማለት እሱማ የልዑል ነብይ ይባላል የማን ነብይ የልዑል ነብይ በእንጂ የልዑል ነብይ ልዑል ማን ነው ክርስቶስ ክርስቶስ በእንጂ የክርስቶስ ነብይ ይባላል ወታሐውር ቅድመ ቅድሚያው ከመስጺፉ ነው ከመታቆሙ ለአይዛ ከመያይሉ መዳይቶ አንተ ህፃን የውቀት መምህር የድነት መምህርና ለደናቁት ለማያውቁት የድነት መምህር የመዳን እውቀትን ታስተምራለህ በእግዚአብሔር ፊት ትሄዳለህ ወሰረቀ ከማልጆው ብርሃኑን ያሳይ ዘንድ ለተገለጠው አንተ ኮከብ ብለህ ያቆምከው በፊት ትሄዳለህ ደግሞ ስሩ ወደዳሪ መጣ እግዚአብሔር የተመሰገነ ይሁን እየመጣ ነው ዮሐንስ ሁላችንም በረከት ያሳድርብ አሜን እንል መምህር አልካናቱ ዘር ጎዳች ጋር ይሁን የሉን ነብይ ትባላለህ የንጉስ ነብይ ትጠርጋል መንገድ ትጠርጋል ብሎ አልተናገረን ትርጉማን ብቻ እናገርናት ብቻን ጨርስ ከቃል ጋር ናችሁ በልደቱ ወል ብዙዎች ምን ይላችኋል ደስ ይላችኋል አንደኛ ማን ደስ ይላል ዘካርያስ ደስ ይላል ኪሎስ ማለት ሁለተኛ ማን ደስ ይላል እናቱን ደስ ይላል ሶስተኛ ማን ደስ ይላል ስትሉ ማን ደስ ይላል እመቤታችን ደስ ይላል እንደውም ይገርማችኋል ቴዎፍሎስ የቅዱስ ዮሐንስ ገድል ሁለት ነው ቴዎፍሎስ የጻፈው አዲስ አፈወርቅ የጻፈው አንዱ ገድል ላይ ምን ይላል እመቤታችን በጣም ስለምትወደው ኋላ ጌታን ከወለደች በኋላ አዝና ልታጫውተው ስትፈልግ አራራራ መለኮት መታዘለበት ጀርባ አልታዘለም ይላል ቢል ነበር በጣም ተውታበስ ስለሆነ ከህፃንነቱ ጀምሮ አረ ልትታቀፈው ስትል አረ መለኮትን በታቀምሽበትማ አታቅፊኝ ብሎ ይፈራ ይደነግጥ ነበረ በህፃንነቱ ጀምሮ ማለት ነው እና ቅዱስ ዮሐንስ የእመቤታችን ደስታዋል ለምን ከእሱ ልደት ወበሳድስ ወር እሱ በተጸነሰ በስድስተኛው ወር የእሱ ልደት እሷን የእሱ ልደት ሲቃረብ እሷ አምላክ እንደመወለዷ እየተቃረበ ነውና የእሷ ደስታዋ እየተቃረበ ነውና የእሷ ደስታዋ ነው የክርስቶስም ደስታ ነው ለምን ስለ ጌትነቱ መስክሮለታል የአይዛብ ደስታቸው ነው እውቀት መስክሮላቸዋል ለወታደሮች ደስታቸው ነው ክርስቲያን ወታደር መሆን ይችላል አይችልም እስኪ ልጅ ይችላል አዎ ይችላል ይችላል ወታደር መሆን ይችላል ሰው ማጥፋት አይችልም አገር ለማስከበር ወታደር መሆን ይችላል ወመውረር አይችልም እንጂ አገር ለማስከበር ወታደር መሆን ኃጢአት አይደለም ከቃሉ ጋር ናችሁ ወታደሮች መጥተው ዮሐንስን ምንና አድርጋሉ ያልተፈቀደላችሁን አታድርጉ ወታደርን ይጸድቃል ፖሊሱን ይጸድቃል ካልወቀበት ያልተፈቀደለትም ካላደረገ መስሪያ ቤት እንደሚያጸድቅ ማወቅ አለባችሁ አንዳንድ ጊዜ ከመስሪያ ቤት ቀርታችሁ ቤተክርስቲያን እንሄዳለን አትብሉ ለምን መሰላችሁ መስሪያ ቤቱ የእግዚአብሔር መግቦት ስለሆነ እግዚአብሔር ዓለም የሚመግበው በሁለት ነው በቤተ መንግስትና በቤተ ክህነት ነቢዩ ዘካርያስ እንደተናገረ እግዚአብሔር ሁለት ምትር አለው አንዲቱ ውበት ትባላለች አንዲቱ ገመድ ትባላለች ገመድ የተባለ ቤተ መንግስት ነው ውበት የተባለች ቤተ ክህነት ነው ሁሉም የእግዚአብሔር እጅ ነው
እንደሚገባ ባለ ጉዳይ ሳታስተጓጉሉ ካስተረት ካስተዳደራችሁ ያኛው እግዚአብሔር ነው ማለት ይጠበቅባችሁ። በተሰማሩበት ቦታ የሚገባን ስራ መስራት ምንድን ነው? እግዚአብሔርን ማገልገል ነው። እግዚአብሔርን ማገልገል ነው። እግዚአብሔርን ማገልገል የወታደሮችን ደስታቸው የግብር አስከፋዮችን የመንግስት ሰራተኛን ይወክላል። የግብር አስከፋዮች እኛ ሳምንና ቀራጮች መጥተው ምን እናድርጋለን? እናንተም ደግሞ ያልተፈቀደላችሁ አምራችሁ ግብር አትሰብስቡ፣ ደሃ አታስጨንቁ፣ ኩባትሙ እዚህ የተረፈውን ጸድቃላችሁ። ህዝቡ ደግሞ መጥተው ምን እናድርጋለን? ሁለት ያለው አንዲስ እስኪሆኑ ሁለት ያለው አንዲስ እንዲህ ያለው ሁለት ስድስት ሁለት ያለው በራ ጎረቤቶቻችሁ ያላችሁ ሁላችሁ ስሩ። ጎረቤታ ዛሬ ጀምሮ ሲያንስ ልጅ ነው የሚፈልግ ነው ዮሐንስ ልጅ የቅዱስ ዮሐንስ ልጅ በጣም ጥሩ አቻችን ታታወሩ ስሙ። ሁለት ያለው ስንዲስ ማነው አለ ማን ዝወንጅ ሁለት ያለው ሚኒስትር ብሏል። የመንግስት ሰራተኛ አውጡ ግን አው አው የመንግስት ሰራተኛ አውጡ እንጂ ግራልተንባችሁ ምን አውገሩ አውጣችሁ ያልተፈቀደላችሁ እናታችሁ ባላችሁ አትውሰዱ። ሰዓት አታጭሩ። ያ በታይ መጣችሁበት ቦታ ታምራችሁ ተገኘ። ዮሐንስ የህግ መምህር ነው፣ የቤተ መንግስት መምህር ነው፣ የነጋዴዎች መምህር ነው፣ የባለትዳሮች መምህር ነው። የመላእክትን ደስታቸው የመላእክትን ደስታቸው ለምን የመላእክትን ደስታቸው ብትሉ እነሱ የማይችሉትን በልጧቸው በማዕረግ በልጧቸው በመንፈስ ኪሩቤል ሱራፌል ያዳሰሱትን እሱ በእጁ እየዳሰሰ አጥምቆ አሳይቷቸዋል። እና ተመልከቱ የመላእክት ደስታቸው የንስሐ መምህር ነው። በመንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የንስሐ ግቡ የንስሐ መምህር በሆኑ የኃጢአተኞች አባታቸው ነው ዮሐንስ። በቃሉ ጋር ነው በቃሉ ጋር ናቸው። የእግዚአብሔርም ደስታው እግዚአብሔር ደስ የሚለው ዳሰ ደግሞ ዳሱ አጥምቆታል። በቃሉ ጋር ናችሁ በላ ከቃሉ ጋር ናችሁ። እግዚአብሔር ከሁላችሁ ጋር ይሁን። የእግዚአብሔርም ደስታ ነው፣ የአሕዛብም ደስታ ነው፣ የችግረኞች ደስታ ነው፣ የሁሉም ጭንቀት የራባቸውም ደስታ ነው። ለምን አንድ ሰው እርባችሁ ጠምቷችሁ ሳለ ሙቅት ገዝቶ ዘላችሁ ይመጣ ደስ አይላችሁ አይላችሁ? ዮሐንስ ደግሞ ምን አለ? ነው አገልቱ ለእግዚአብሔር ዘያትት ኃጢአት አለ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሎ እውነተኛውን በክርስቶስን እየሳበ በትምህርት ይዞ የመጣ ስለሆነ የራበተኞች የጽሟን ደስታቸው እስመ ቀርበት መንግሥተ ሰማያት ብሎ በሲኦል ለነበሩ ነፍሳት ደስታቸው ዮሐንስ ነው። በሲኦል ለነበሩ ዮሐንስ ማለት ስሙ ራሱ ደስታ ነው። እስኪ ደስታ ብሎ ጸጋ፣ ሀብት፣ ክብር ማለት ነው። የጸጋ ዘመን መምጣትን ለማመልከት ነው። ስለዚህ የዮሐንስ ክብሩ ከምንድን ነው? ከምድር ነው? ከሰማዩ? ከሁሉም በላይ ከመላእክት ይበልጣል። ሴቶች ከወለዷቸው ብቻ የሚበልጥ አይመስላችሁ? ዛሬ አንድ ኪሩብ አንድ መልአክ የተወለደበት ዕለት። ለምን መላእክት አይነኩም? እሱ ግን እንዲያውም ቅዱስ ጎርጎርዮስ ዘምሥይስ ምን ይላል? የእግሩን ጫማ ልፈታ የማይገባኝ ቢል አለ። ኧረ ትሕትና ነው እንጂ እንኳን የእግሬን ጫማ ና ራሴ እንዳሰይ ብሎ ራሱ እንዳስወ እንዲያጠብቀው አደረገ። ትሕትና ተመልከቱ። እስመ ሰዋሰወ ትሕትና ወደ ብእሲ ይክል አይርጎቱ ውስተ ሰማይ። የሰው ልጅ ትሕትና መሰላል ሆኖ ወደ ሰማይ ያወጣል። የእግሩን ጫማ አልፈታም ቢል ዮሐንስ ራሴ እንዳሰይ ብሎ አምላክን ርዕስነ መለኮት ገሰሰት የማኑ እንዳለ ቅዱስ ያሬድ ነደ እሳቱን የመለኮትን እሳትነት በእጁ ለመዳሰስ ሲበቃ ዮሐንስ ብቻ ከሱራፌል ከኪሩቤል ከድንግል ማርያም በቀር አምላክን በእጁ የዳሰሰ ዮሐንስ ብቻ ነው። ይህ የተወለደ በዚህ ልደት ደስ ያላለ በማን ልደት ደስ ይለናል? አምላክን ለመዳሰስ ይበቃ እንቀትን የመሰረተልን የመርገም ሲጠፋ የሙሽራው ሚዜ የንጉሳችን ሚዜ ዮሐንስ ነው። ጠላት የተደመሰሰለት ተመልከቱ። ሲጠመቅ ዮሐንስ ያጠመቀለት ነው። የአምስት ሺህ የዳ ደብዳቤያችን የተሰረዘልን የዳ ደብዳቤያችን ሲሰረዝ የጽድቅ እማኛችን ዮሐንስ ነበር። በዚያ ተቀምጦ እሱ ባለበት እዳችን ተሰረዘልን። ዮሐንስ ሲያጠም ልደት መንፈሳዊ ተመሰረተልን። ምስጢር ተገለጠልን። ሰማይ ተከፍቶ የእግዚአብሔር የምሕረት ደጁ ተሰጠን። ሃይማኖት ተገለጠ። ክርስቶስ ታየ። የሃይማኖት መምህራችን ነው። የምስጢረ ሥጋዌ መምህር ነው። የምስጢረ ሥላሴ መምህር ነው። ዮሐንስ ለዚህ ሁሉ ደስታ ስለሆነ ብዙዎች በልደቱ ደስ ይላቸዋል። ዮሐንስ ሁላችሁ ደስታ ነው። እሱን የሰጠን እግዚአብሔር የተመሰገነ ይሁን። አሜን በሉ። ሴቶች ከወለዷቸው ሳይሆን ዮሐንስ ከነቢያት ወጣ። ዮሐንስ አይዳ እምካላኒሁ እንዳለ ቅዱስ ያሬድ ዮሐንስ አይዳ እምካላኒሁ ያሰኘው ከነቢያት ይልቅ ልጨርስ
ከቃሉ ጋር ናችሁ? አዎ። ከቃሉ ጋር ናችሁ? አዎ። አቤል ክርስቶስን በነጭ በግ አምሳል አየሁ። ዮሐንስ ግን ነጭ በግ እጁን ጫነበት። ኖህ በመርከበኛ አምሳል አየሁ። ዮሐንስ ግን ከባህር መካከል አቁሞ አጠመቀ። አብርሃም በእንግድነት ተሰደደለት። ዮሐንስ ግን እጁን ጭኖ አጠመቀው። ተመልከቱ። ኖህ ርግቢቱን ጨረማ ይዛ አበሰረችው። ዮሐንስ ግን ርግቢቱ ከእናቱ ቤት ጋር አገኘችው። እየዳሰሰችም አሳደገችው። በርግቢቱ ተዳሶ ያደገ ዮሐንስ ነው። ይስሐቅ የመስዋዕቱ በግ ወዴት ነው እያለ እየጮኸ ኖረ። እሱ ግን የመስዋዕቱ በግ ነው ብሎ መለሰለት። የነቢያት የትንቢታቸው መልስ ዮሐንስ ነው። መኑ ያለ የነሰናይቶ ብለው ቢጠይቁ ነው አበግቡ እሱ ያሳያቸዋል ብሎ የነቢያትን ጥያቄ የመለሰ ነው። ሐዋርያት በስሙ የሚያጠምቁለትን እሱ ግን አጥምቆ የጀመረ የጥምቀት ፊት አውራሪ ቅዱስ ዮሐንስ ነው። የሰማዕትነት ጀማሪ ቅዱስ ዮሐንስ ነው። የብሉይ ኪዳን ኪዳና መስከረም አንድ ቀን የክረምቱ ማብቂያ የአዲስ ዓመት የአሮጌው ዓመት ማብቂያ የአዲሱ ዓመት መጀመሪያ እንደሆነ ሁሉ ዮሐንስም የብሉይ ኪዳን ፍጻሜ የአዲስ ኪዳን ጀማሪ መካከለኛውም የተገኘ የክረምቱ የፍሬ ፍጻሜ ቅዱስ ዮሐንስ ነው። ፍሬንድና ፈራ እግዚአብሔር ይርዳል። ዮሐንስም ከክርስቶስ በቀር የሚበልጠው የለም። መጨረሻ ላይ የምነግራችሁ ከእናቱ ማህፀን ጀምሮ መንፈስ ቅዱስን የተቀበለ ዮሐንስ ብቻ ነው። መርገም አዳም ወሔዋን የአዳምና የሔዋን መርገም የሌለበት ማን ብቻ ነው? ዮሐንስና ድንግል ማርያም ብቻ ናቸው። የአዳምና የሔዋን መርገም ሳያልፍባቸው በልደት ተቀድሶ ወለዱ። እመቤታችንም ከእናቷ ማህፀን ጀምሮ መርገም የለባቸው። ዮሐንስም ከእናቱ ማህፀን ጀምሮ መርገም የለበት። ለምን? መንፈስ ቅዱስ ከእናቱ ማህፀን ጀምሮ በጸጋ ሞልቶታል። ስለዚህ ዮሐንስም የደስታ የልደት መጀመሪያችን ነው። ለመጀመሪያ ጊዜ አዳምና ሔዋን ሲበድሉ የሰው ልደት ረክሶ ነበረ። ሴት ወንድ ከወለደች እስከ 40 ቀን እርኩስ ናት። ሴት ከወለደች እስከ 80 ቀን እርኩስ ናት። እንዲልጋል ዘሌዋውያን 12 ነው። ዛሬ ግን ልደት መቀደሱን ለመናገር በዘሌዋውያን 12 የሰው ልጅ ልደት እንደረከሰ ተነግሮ ነበር። በሉቃስ ምዕራፍ 1 በዮሐንስ ልደት ልደታችን ተቀድሶ ተነገረ። ሁላችንም ልደታችን የተቀደሰ ማለት ክርስቲያኖች ሲወልዱ ከዚህ በኋላ እርኩስ አይደሉም። ወቁ ጸበል የምትረጩትም በነገራችን ላይ ደስ ይበላችሁ ተብሎ ነው እንጂ ህጉ ነው እንዳይመስላችሁ። ክርስቲያን ሲወልድ እርኩስ አይደለም። በአዲስ ኪዳን አሁን አራሱ በአስር ቀን የጸበል እርጩኝ ካልረጫችሁኝ ትላላችሁ። ባትረጩም ቅዱስ ናችሁ። ምክንያቱም ቆርባችኋል፣ ስጋ ወደሙን ተቀብላችኋል። ክርስቶስ ባለበት እርኩሰት አለ የለም? የለም። ልደታችን ከዮሐንስ ወዲህ ተቀድሶልናል። ከእሱ ልደት ደግሞ ዮሐንስ የክርስቶስ ልደት መጥቷል። የልደት ቅድስና ለህይወት መወለድ፣ ለወንጌል መወለድ፣ ለክህነት መወለድ፣ ለጵጵስና መወለድ፣ ለምንኩስና መወለድ፣ ለብቃት መወለድ፣ ለማዕረግ መወለድ፣ ለቁርባን መወለድ፣ ለማህሌት መወለድ፣ ለገነት መወለድ፣ ለመንግሥተ ሰማያት መወለድ የመጣ ከዮሐንስ ልደት ጀምሮ ስለሆነ ለብዙዎች ደስታ ነው። የሁላችን የልደታችን ቀዳሽ ነውና ዮሐንስን የሰጠን እግዚአብሔር ይመስገን። ስለዚህ ከዚህ በኋላ አራስ መስቀል አላሳልም አይባል። በእውነቱ አራስ መስቀል አላሳልም አይባል፣ ቅዱስ ነው። ቤተ ክርስቲያን የማይገቡበት ምክንያት የክርስቶስ ደም በሚፈስባት ቤተ ክርስቲያን የፍጡር ፈሳሽ ወይም ርሳት ይዞ መግባት ስለማይቻል ነው እንጂ በክርስትና ዘመን ሁሉም ሴቶች ሆኑ ወንዶች ቅዱሳን ናቸው። እየሰማችሁ ነው? አዋላጆች ያው ለስላልኳችሁ ደግሞ ወንዶች ወንድ ያዋለደ 20 ቀን ሴት ያዋለደ 40 ቀን መጠበቁ አይቀርም እያልኳችሁ ግን የክርስቲያኖች ልደታ እንዲያይሆነ ግን ሰው ሲወልድ ሲወለድ እርኩስ ስለሆነ ሳይሆን ሕገ እግዚአብሔርን ለማክበር ብለን ነው እንጂ ዛሬ ልደት ቅዱስ ነው። እንኳንስ በአራስነት ጊዜ ይቅርና ሴቶች ልማዳቸው በሚመጣባቸው ጊዜ እንኳን እርኩሳን አይደሉም። ዛሬ በብሉይ ኪዳን ዘመን የሴቲቱን የጫቋን ጫፍ የነካኳን እርኩስ ነበር የሚባለው። ዛሬ ግን ሳሪ ተመርገማ ሔዋን በምትባል በመቤታችን ጊዜ የተቀደሰ ልደት ተሰጥቶ የተቀደሰ ሕይወት ተሰጥቶናል። ዛሬ ከቤተ ክርስቲያን ቅጽር የሚወጡበት ምክንያት ከቤተ ክርስቲያን ቁጭ ሴቶች ይሁኑ የሚባልበት ምክንያት የአምላክ ደም የሚፈስባት ቅዱስ ቦታ ስለሆነ የፍጡር ነገር ይዞ መግባት ስለማይቻል እንጂ እርኩስ ስለሆን ግን አይደለም። አንዳንድ ድታችሁ በዚያው ጥያቄውን ለመመለስ ነው። የሴቶች ልማድ ነው ዳዊት መድገም ይቻላል፣ እንደዚህ አራሱ መጸለይ ይቻላል ምቱ ይቻላል። አንዳንድ ሰው አይቻልም። አንዳንድ እንዲሁም አንድ ሰው ሁሉ ሌላ ሰው እየገለጠ ሊስጠል ብለውኝ ላልየታምር ነው ማለት ነው። ሰምታችሁኛ የዛሬ ና ያድርገው እንጂ እኮ ቀድሞ 150 ደረጃ በቃላቸው የሚጸልዩ እናቶች ነበሩ። አያ እንግዲህ
አንቡናቾ ያለው ቃል እግዚአብሔር ይወራባሽ ወንድ ይረክስ ነው ይረክሳል ይብ ነው ቃለቀጥ ነው ችግሩ ይጸልያል ጸሎትም ይጸልያል እንዲያው ሁለቴ ለመግራት ሴቶችን ብዙ ጊዜ የሚጸናውታት በሁለት መንገድ ነው ጸበልወታ ብዙ ጊዜ የሚጫጫው ሴት ነው ወንድ ነው ከምን ተናገሩ ለም በሁለት ምክንያት አንደኛ በየጻችሁ ምክንያት ሁለተኛ በወራባ ጊዜ ሰይጣን ደማፍሳሽ ስለሆነ ጠንክራችሁ ካልጸለያችሁ ይጠጋችሁ ስለዚህ እሱ ምንድነው የሰው ደም ማፍሰስ ይወጣል በዚያ ጊዜ የማይጸልይው ሰይጣን ይጠጋችኋልና ጌጥ አታውዙ ሰውነታችሁን መገላለጥ አታውዙ ጨርቃችሁን ጥላችሁ ደረታችሁን ገልጣችሁ አትደው ድሮኮ እናቶቻችን ጥርስ ሲፈትሉ እንኳን እንደው እግራቸውን ገለጥ አድርገው ሲፈትሉ ደረሱንባቸው ደንግጠው ሽፍሽም ያሉ ነበር ዛሬ ዶራቆታችን እንደው እንደምዝሎ ጀለል ጀለል ማለት ሰይጣንን ምሰበስብ ነግሪያቸዋለሁ ማለት የሰይጣን መጣጃ መከመ ሰይጣን የሚጠጋችሁ አንደኛ በወራባ ጊዜ ጠንክራችሁ ስለማጸልዩ ሁለተኛ የአብጂዎች ስለሆናችሁ በልክ ኑሩ ንጽህና መጠበቅ ይገባል ግን በልክ ኑሩ ትልደታችን ይቀድስልን የሚወልዱት ልጆቻችሁ ይባረክላችሁ የእሱን ገን የደገመ እስከ 55 ትውልድ ምርላለው ነው ገሉ በተነበበበት ውሃ የጠጣ ውሃው የጠጣ እንኳን ዝኩር የቀመሰ ያስቀደሰ ልደቱን ያከበረ ይቅርና የእሱ ገን በተነበበበት ውሃ የጠጣ የተጠመቀ ፊቱን የተረጨ ሁሉ እስከ 15-55 ትውልድ ምረት ያገኛል የሁላችን የአጣኝ ቶች ተስፋችን ቅዱስ ዮሐንስ ነው ከቃሉ ጋር ናችሁ እና ዛሬ የቤተ ክርስቲያን ልደት ነው የክርስቶስ ልደት ነው የወንጌል ልደት ነው የመንግሥተ ሰማያት ልደት ነው የደስታ ልደት ነው የዚህ ሁሉ የክነት ሁሉ ልደት ነው የዚህ ሁሉ ልደት ነው እንኳን አደረሳችሁ አስተማረን እግዚአብሔር ይመስገን